ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ የአቢላክ ቴሌቪዥን ነው። የአቢላክ ቴሌቪዥን ከአሜሪካን ዋና ከተማ ዋሽንግተን ዲሲ እየተዘጋጀ ዘወትር ለናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ሐሙስ እና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት ይቀርባል። የአቢላክ ቴሌቪዥን መርሃ ግብር የተለያዩ መርሃ ግብሮች አሉት። የዛሬውን መርሃ ግብራችን የቤተሰብ ፕሮግራም ነው። በዚህ የቤተሰብ ፕሮግራም ከተለያዩ ሰዎች ጋር የተለያዩ ውይይቶች እናደርጋለን። ዛሬም እንዲሁ አንድ ከተወሰኑ እንግዶች ጋር አንድ መርሃ ግብር ይዘንላችሁ ቀርበናል። አብራችሁ እንድትቆዩ እንጋብዛለን። ጤና ይስጥልን። በዛሬው መርሃ ግብራችን አብረውኝ እዚህ የምትመለከቷቸው እንግዶች አሉ። ከበድ ያሉ ትልልቅ እንግዶች ናቸው። በዚህ በ2022 ዓመተ ምህረት የሁለተኛ ደረጃ ትምህርታቸውን ጨርሰው ወደ ኮሌጅ ለመሄድ በዝግጅት ላይ ያሉ ናቸው። ስለዚህ ዛሬ አብረን ከነሱ ጋር ውይይት ይኖረናል። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ይህ የአቢላክ ቴሌቪዥን ከመምህር ዶክተር ዘበነ ለማ ጋር ነው። እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ ይያለው አቃለው ሰሞኑን ያው ትምህርታችሁን ጨረሳችሁ በቃ የግራጁዌሽን ፓርቲ በጣም በደንብ ያያረጋችሁ ነው አይደል? እኔም እስካሁን የተወሰናችሁትን በልቻለሁ። ደግሞ ትንሽ ይቀረኛል አይደል? እንበላለን ደግሞ እኔ በጣም የሚገርመኝ እኔ ኢትዮጵያ ነው ያደግኩትና ኢትዮጵያ ውስጥ ትልቅ ድግስ የሚደገሰው ልጆች ኮሌጅ ሲጨርሱ ነው እንጂ ሃይስኩል አለ ነው ሃይስኩል ድግስ የሚባል የለም። እዚህ ሀገር ደግሞ ትንሽ የተገለበጠ ነው አይደል? የተለየ ነው። ትልቅ ድግስ የሚደገሰው ለማን ነው? ለሃይስኩል ሃይስኩል ጨርሰው ወደ ኮሌጅ ለሚሄዱት ነው አይደል? ከኮሌጅ ሲጨርሱስ ትንሽ ነገር አንዴ ነው ማይደረግ መሰለኝ አይደል? በጣም ጥሩ። ስለዚህ ያው ምን ደግሰው እግዚአብሔርን ለማመስገን ነው። እናንተንም በህይወታችሁ እግዚአብሔር አምላክ ጠብቆ ለዚህ ስላደረሳችሁ ስሙ ከፍ ይበል ይመስገን። በድጋሚ እናንተንም እንኳን ደስ ያላችሁ። ለምን ራሳችሁን አታስተዋውቁን? ከማን ጀምር? ከአንቺ ጀምርና ስምሽን የት ሃይስኩል እንደሄድሽ እና ደግሞ እድሜሽንም ንገሪን። እሺ ስሜ አብስራ ተመስገን እባላለሁ። ከሴንት ቻርልስ ሃይስኩል ነው ግራጁዌት ያደረኩት እና 17 አመቴ ነው። ስሜ ባይሽ ጌታቸው ነው። 18 አመቴ ነው። ከፔንት ብራንች ሃይስኩል ነው የጨረስኩት። ስሜ ሰለሞን ይባላል። 18 አመቴ ነው እና እኔ ዊን ሃይስኩል ነው የሄድኩት። ሰላም ስሜ ልደት ሞገስ ነው። 17 አመት ነኝ። ከሚድ ሃይስኩል ነው የጨረስኩት። በጣም እናመሰግናለን። ሃይስኩላችሁ እንትናችሁ የተራራቀ ነው መሰለኝ አይደል? አለስ ዊትንና ፔንት ብራንች ቅርብ ነው ልበል? ትንሽ የአብስራ የትምህርት ነበራችሁ? ሴንት ቻርልስ። የእናንተ ካውንቲ ማን ነው የሚባለው? ሴንት ቻርልስ። ካውንቲው ሴንት ቻርልስ ነው የሚባለው? ሴንት ሜሪ መስሎ ነበር። አይ ከሴንት ሜሪ አጠገብ ነው። ሴንት ሜሪ የሚባል ኢቭን አውራጃ አለ። ቅድስት ማርያም የሚባል አውራጃ አለ እዚህ ሜሪላንድ ውስጥ። የሚገርም ነው። እናንተ ደግሞ ሞንጎመሪ ናችሁ። በጣም ጥሩ። እስቲ የሃይስኩል ህይወታችሁ ወይ ደግሞ ከ9ኛ እስከ 10ኛ ክፍል ድረስ ስትማሩ የነበራችሁን የትምህርታችሁን ሂደት እስቲ አብራሩኝ። ካንዳችሁ መጀመር ይችላል። ማን ይጀምር? ምን እንደሚመስል ሃይስኩል? እኔ መጀመር ይችላል። እሺ ባዩሽ፣ ስምሽ ራሱ በጣም ደስ ይላል። ማን ነው ወጣልሽ በነገራችን ላይ? እሱ ረጅም ታሪክ ነገር አጠር አድርገሽ ንገሪኝ። አጠር አድርጌ እሞክራለሁ። እሺ በቃ አባቴ ሲያድግ በትምህርቱ ሁሉ ሰው ያውቃል። ትምህርት በጣም ነው የሚወደው። በትምህርቱ ምናምን ሲያተኩር
ሀያ ምናምን አመቱ ሆኖ አሁን ወደ 30 ሊገባ ስል ወላጆቹ እሺ በቃ I know ትምህርት መውደድን እናውቃለን ግን ልጅ ውለድ ሚስት አግባ የልጅ ልጅ እኔ ሲሉ ትምህርት የጨረሳለሁ ምናምን ሲል unfortunately አረፉ እናቱ and then አባቱ አረፉ so የመጀመሪያ ልጅ ስሙን ሲያወጣ በአዩሽ ብሎ አወጣላት ምን like እንዴት ነበር ሪአክት የሚያደርጉት እንዴት ነበር የሚሆኑት ቢያዩሽ ኖሮ በጣም ይገርም ታሪክ ነው በእውነት በጣም ደስ ይላል ባዩሽ እንትን ውስጥ አሜሪካን ውስጥ ስም ኮመን አይደለም እንዲያውም አሁን ኢትዮጵያ ስም ተቀይሮ ወደዚህ ሀገር መጥቷል of course ይሄው ባዩሽ በጣም ደግሞ ታሪኩ ደስ ሲል ደስ ይላል ማን ያወጣልሽ ጌታቸው ታችበለ አባትሽ ጌታቸው ታችበለ ኦይልሽ ከና አባቱ ነው ታሪኩ በጣም ደስ ይላል የአብስራስ ታስተውሻለሽ ለምን የአብስራ የተባልሽው የአብስራ የኔ መጀመሪያ ስም ሊያወጡልኝ ሲል ፍቅር ብለው ነበር መጥራት የፈለጉት ግን ቀየሩት ለስወለድ አሁን እሱም ታሪክ አለው እናቴ እርጉዝ ስትሆን በጣም የችግር እርግዝና ነበራት በጣም ያማት ነበር የደም ችግር ምናምን ነበር እና ልጅቷ ትሞታለች ከተወለደች ነበር የተባለችው ነብዙ ጊዜ አይ ልጅቷ ትተው እርግዝናው ትተው ምናምን ተብላ ነበር ግን አይ ልጄን ወልዳለሁ ብላ ራሱ ልጅ እኔን ስትወልደኝ ዱዴቷ like ዱሳቷ ወደ ማታ ወደሚቀጥለው ቀን ነበር ግን ሆስፒታል ውስጥ ነበረች ግን ሐኪምም ምናምን ሳይኖር ራሷ ወለደችኝ ምንም መድኃኒት ምናምን ሳይኖር ወለደችኝ ከዛ የአብስራ ተባለ የእግዚአብሔር ስራ ስለሆነ የአብስራ በጣም ደስ ይላል እንደም እንኳን የጠየቅኳቸው አምልጦ ነበር ይሁሉ ታሪክ የአብስራ ተመስገን አባትሽ ደግሞ ቀሲስ ተመስገን ፍቅርን አለ የዚህ የታላቅ ደብር አሁን ያለንበት ማለት ነው አሁን ያለነው በነገራችን ላይ ተመልካቾቻችን በደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው በዋሽንግተን ዲሲ እና አካባቢ የመጀመሪያው አንጋፋው ትልቅ ቤተክርስቲያን ነውና የአብስራ አባት የዚህ የደብር አገልጋይ ካህን ነው የታወቀ አገልጋይ አይደል ስለዚህ የአብስራ ተመስገን ተባልሽ በጣም ጥሩ ማነው ነው እናትሽ ናት አባትሽ ነው ያወጣው አላውቅም ሲነግሩኝ እናትሽ ትንሽልጅ እንዴ ተቸግሬ ይሄን ሁሉ ነገር አልፌ ስለወለድኳት የአብስራ ነው የሱ ስራ ነው ብላ ነው አይደል ሊሆን ይችላል እሺ ኤልሳቤጥ መኩሪያ ማለት ነው በጣም ጥሩ ለምን ነው የተባልሽው ጥያቄን ቀይሬዋለሁ እንግዲህ አባቴ ነው ስሜን ያወጣው ሩ ማለት የግስ ነው የኮከብ like መብራት ኮከብ ብርሃን ለማለት ነው እንደዛ እንዳልሳሳት ደግሞ ሰለሞን እንዳይገለኝ ማለት like starlight ለማለት ነው starlight በጣም ግዕዝ ነው በሌላም ቋንቋ አለ ሲባል ሰማለሁ እናቴ ነው ወሎ ምናምን እንደ ነፍስ ነው like አየሽ በሷ ደግሞ ባደገችበት በደስ አካባቢ ደግሞ ሩህ ሲባል ነፍስ ማለት ነው ገጥሞላታል ማለት ነው ለሁለት ነው ልደትስ ትልቅ ታሪክ የለም ግን በቃ እናቴ ስሙ ልደት በጣም ነው የወደደችው ወደ ገና ነው የተወለዱት that's so because you were born around ironically I was born around Christmas so it was perfect is that the exact day like December 14th 11 days okay 11 that's fine ስሙን ስለምትወደው ማነች እናትሽ ከባድ ወርቅ ጤና ስማቸው ራሱ ጥሩ ከባድ ወርቅ ነው ከባድ ወርቅ ነው ታውቂያለሽ heavy gold it's like the precious one and ማን አወጣልሽ ጋሽ ሞገስ እናትሽ ታወጣችልሽ በጣም ጥሩ አያችሁ ጥያቄ ወደ ጥያቄያችን እንመልሰው ወደ ቀደመው ፈቃደኛ ነበርሽ አይደል እስቲ ሃይስኩል እንዴት እንደነበር ንገሪኝ መጀመሪያ ትንሽ ያስቸገረኝ ነበር ባላንስ ለማድረግ ከጓደኞቼ ጋር ስጫወት ትምህርቴ ላይ ፎከስ ለማድረግ ትንሽ ያስቸገር ነበር ግን as I got older ትምህርቱን ከበድ ሲከብደኝ እኔን ጠንካራ አደረገኝ እና ባላንስ ለማድረግ እና በትምህርቴ በደንብ እንድተወክር አደረገኝ መክበዱ መስራት አለብሽ ብሎ አስገደደሽ ማለት ነው ስለዚህ ሁሉ ጊዜ ችግር አይደለም ችግር ነው ወደ መፍትሄ ወስዳል ማለት ነው እውነት ነው ይገርም ነው ያብስራስ
ምን ይመስል ነበር? በደም ነገር ገጽታ በኔ ኤክስፒሪየንስ ትንሽ ተቃራኒ ነበር። መጀመሪያ ስገባ ምንም አልቸገረኝም። ክላሶቹም ትንሽ ቀላል ነበር። ብዙም ማረጎም ወጭ አልነበረም። ከዛ በጣም ብዙ like የረፍት ሰዓት ነበርኝ። በረፍት ሰዓቴ ቤተክርስቲያን ምናምን አይቸገረኝም። ሞር በዚህ አመት ነው የቸገረኝ ሁሉንም ነገር ለማድረግ። መጀመሪያ ኮሌጆች አፕላይ ማድረግ፣ ኤሴዎቹን መጻፍ፣ የትምህርት ነገር ማድረግ፣ ከዛ ደግሞ ከዛም በላይ like extra curriculars ምናምን ማድረግ በጣም ብዙ ሰዓት ወስዶ እንደ በፊቱ አልነበረም። ባላንስ ለማድረግ በዚህ አመት ብቻ ነበር ግን like በጣም የቸገረኝ ግን ደህና ነበር ሁሉ ጥሩ ነበር። እሺ ልደት በእንግሊዝኛ ነው። Freshman and sophomore year was easier, but it was still difficult. The courses I took weren't as hard as now, but I still struggled in that aspect. I didn't know much about transcript grades and things like that, how to ask for help from teachers. But eventually it made me learn and it made me grow as a learner and as a student. I joined a program called IB. It's a global program. It's a very difficult program. It was very difficult, especially online. IB Mama. International Baccalaureate program. Okay. Yeah, it's an international program. It was a very difficult transition, but I just had to adapt to it. Sweden Baradash Mala. በጣም Rose, didn't know high school. I would agree. High school was challenging. I think freshman and sophomore year were like definitely like kind of easier online. Like ትንሽ ከብዶኝ ነበር because like ተማሪዎቹ ጋር like አንገናኝም ምናምን like አስተማሪ መጠየቅ ብዙ አንችልም ጥያቄ like limited ሰዓት ስላለን online ለመማር. But I think COVID ነው በኮቪድ ነው የምትይው? Yeah, በኮቪድ ጊዜ like junior year. በኮቪድ ነው እናንተም ቻሌንጅ በደንብ የነበረባችሁ ማለት ነው? And like I think it taught me like a lot of discipline and responsibility. Like it forced me to like email teachers when I needed help and like look for other ways to like teach myself. And like that was the time when I got more like involved in like after school activities. So I think high school was challenging, but it taught me a lot and like prepared me well for college. በጣም ደስ ይላል። ያው ካራታችሁ የሚወሰድኩት ቻሌንጅ ምንድነው ብዙ ጥረት የሚጠይቅ ነገር ገጥሟችሁ ነበር፣ ነገር ግን አርጋችሁታል እና እንደውም ጥሩ ሰው አርጓችኋል። አንዳንድ ጊዜ እኮ ሰው ሲቸግረው ምን ያደርጋል? ለዛ ችግር መፍትሄ ሲፈልግ በደንብ ያድጋል አይደል? በጣም ጥሩ ነው። የቤተሰብ እገዛ ምን ይመስል ነበር? አሁን ብዙ ያወራችሁት የራሳችሁን ምን እንዳረጋችኋል፣ ግን ቤተሰቦቻችሁ የቤተሰብ ስንል የግድ እናትና አባት ብቻ ላይሆን ይችላል። ኤክስቴንድድ የሆነ ፋሚሊ ማላክስ ታላቅ ጎታ ሌላም ይኖራልና የነሱ እገዛ ምን ይመስል ነበር? የቤተሰቦቻችሁ ከማን ጀምር? እገዛ ማለት ምንድን ነው? የሚያግዟችሁ እርዳታ ማገዝ። እገዛ ሲሆን ጠፋብሻል አንቺ ኮንፈረንስ ተማሪ በኋላ አማርኛ ቃል ትጠየቃላችሁ ጉዳችሁ ያብስራ ካንቺ ጀምር። እንዴት ነበር እስቲ የእናትሽን የአባትሽን የቤተሰቦችሽን እስቲ እርዳታ ንገሪኝ። በእርዳታ like በትምህርት ብዙም አልነበረም እርዳታቸው more like ለኔ እዛ መኖር like be there for me. You know like አሁን አንዳንድ ክላሶች ምናምን ቢቸግሩኝ ብዙ መጠየቃቸው ነገር አልነበረም like አይገባቸውም። እነሱም እንዳጠየቁኝ አንዳንዴ እናቴ ራሱ ሳወራት አንዳንዴ በማት በመናምን ምን አውቃለሁ ብላ ነው በተመለስልኝ። ግን እና ደግሞ ብዙም ዘመዶቼ ምናምን እዚህ ስለሌሉ like መጠየቅ አልችልም። ግን ኮምፕሌንስ አረግ ይሄ አስተማሪ እንደዚህ ያረገ እንደዚህ ሆነብኝ ምናምን ስል እዛ ተቀምጦ ይሰሙኛል። እሱ በጣም ያግዛል። you know በጣም stressful situation ውስጥ ምናምን ስትሆን አንድ ሰው ደምጥሽ ራሱ yeah just መስማቱ okay it's okay ምናምን ማለቱ still like በጣም ያግዛል። ትልቅ ነገር ነው። ሲሰማ አንቺም እኮ እኔ ባለፈው ግራጁዌሽን ላይ መጥተን ነበር ሲሰማ አንቺ ራሱ ብቻሽን በርሽ ዘግተሽ ነው የምትሰሪው ዝራቲ ማለት መቼም አሉ ከሩምሽ እውነት ነው? ስለሱ homework ምናምን ስሰራ just በሬን ዘግቼ ምናምን like እንዳይረብሹኝ እንዳይመጡ ምግብም እንዳይጠይቁኝ just ስጨርሳለሁ ራሴ ሄጄ እበላለሁ አወራቸዋለሁ በራሴ ሰዓት። ግን እየሰራሁኝ መሃል ኢንተራፕት እንድዳረግ ብዙ አልወድም። እሱን ራሱ ባለማድረግም ረድተውሻል ማለት ነው። ኦኬ እሱ አትፈልግም ብለው ቁጭ ብለዋል ማለት ነው። ኦኬ ባዩ ወላጆቼ እንደ ያብሳ እንዳለችው
but like mental support በጣም ረድቶኛል just ዝም ብለው just በመስማት በጣም like ቀላል ነገር አይደለም even ቢጮህቡኝም ቢቆጡኝም ይሄን አድርጊ ይሄን እንዳታረጊ ምናምን እሱም ራሱ በጣም ትልቅ እርዳታ ነው ግን one of the people I want to really highlight is እህቴ because እሷ አሁን የሁለት አመት ልዩነትም ቢኖረን ትምህርቱ more ይገባታል like አብረን ስለሆነን በእድሜ ትንሽ ቅርብ ስለሆነን and so like አማርኛ ሂሳቡ or ምናምኑ ያስቸግረኛል ስላት or even ባለክስም ብናደድም like እሷ ናት okay ገብቶኛል like እኔም ተማሪ ስለሆንኩኝ ይገባኛል ምናምን ብላ like calm down የምታደርገኝና support የምታደርገኝ ይገርም ነው እሷም ደግሞ ስሟ እንደ የአብስራ ነው ያንቺ ምህት ስም አይደል በጣም ይገርም ነው እና አብስራ አንተ ትልሻል እኔ እኮ ህፃን እኮ ማረጋት አይደለችም ማግኘ ትልቅ ነች ህፃን ነበረች በቅርብ ጊዜ ያደገች ጌታቸው ነው የማሜስ እነሱም እንዳልኩት with mental support they're really there for me and also like መምከር even if that's በጩኸት or even if that's በቁጣ መምከርም ይችላሉ so especially ጌታቸው መምከር ይችላል ጌታቸው አባትሽ እሺ በጣም ደስ ይላል በጣም ደስ የሚለው አንዳንድ ሰው እናቶቻቸው ድምጻቸውን አባቶቻቸው ድምጻቸው ከፍ ሲያደርጉ የሚቆጡ ክፋት ብለው ያው ልጅነት ስለሆነ ነው ግን አይደለም ማለት ያው ፍቅር አለው ከጀርባውና ያንን ባያረጉ ደግሞ እኛም አንሰበሰብ ለዛ ብለው ይመስለኛል እኔ ደስ ስላለኝ ነው እንትናቸው ምክራቸው በቁጣም በጨዋታም ቢሆን አሁን ገብቶሻል ቫልዩ ማለት ነው ጎበስ ጥሩ የቤተሰብ እርዳታ እንዴት ነበር ወላጆቼ በጣም ረድተውኛል በምክርም ቢሆን like መስማት ችግሬን ምናምን like even like ቀጥታ like ጥያቄ ነው like በሆምወርኬን ባጠይቃቸው like ይሰሙኛል ምናምን ችግር ሲኖር give up እንዳላደርግ like ይረዱኛል ግን እህቴ ናት ብዙ ረዳችኝ አብረን ስለተማረን እሷ ከኔ 2 አመት ቀድማለች እና አብረን ትምህርት ቤት ሄደናል ለ2 አመት እና ብዙ like አስተማሪዎቹን ታውቃለች like አንድ አይነት ክላስ ወስዳለች ምናምን so like በጣም ረድታኝ ነበር like college application ላይ especially like essay ታነባለች like ምን እንደምጽፍ ምናምን like advice ትሰጠኛለች so እሷን ነው በጣም like የተደገፍኩት አያል በጣም ደስ ይላል ልደት ልክ እንደ ያብስራ ነኝ ከልጅነቴ ከትምህርት ቤት ስመጣ በቃ ብሩሜስት ነው የምገባው homework ስሰራ ቤት ስራ ስሰራ I don't even eat I don't do anything I don't say hi I do my homework my parents support me mentally ግን እውነት ለመናገር የራሴ ስራ ነው ግን ሳያቸው የነሱ ልፋት ሳይ that was my inspiration to do better to be better than them ግን ዘጠነኛ ክፍል ስገባ አክስቴ ቁንጥር ኤልሳቤት ምትባል ሴት ወደዚህ መጣች እንደገና ያጎቴ ልጅ እንቁ ምትባል ልጅ መጣች እነሱ I see them as inspiration እነሱ ነው ይረዱኝ በጣም college applications everything classes they were the ones who helped me out ቁንጥር ምትባል አክስቴ ከUC Berkeley ነው የግራጁዌት ያደረገችው medical school የሄደችበት በጣም I don't say this a lot ግን she's my number one inspiration እንደሷ ነው መሆን ነው የምፈልገው so having her in my life is an inspiration she was the biggest inspiration እንቁ as well በጣም ደስ ይላል በነገራችን ላይ በተለይ አሁን ልደት አልሽው እኔ ደግሞ ቀጥሎ ያሰብኩትን ጥያቄ ነው የነካሽው አሁን ምን እድል ቢሰጣቸው if you get a chance to thank your family you know in our community እኛ ቤተሰብ ስንል እናትና አባት አይደለም አይደል በእኛ በኢትዮጵያ ኮሚኒቲ ሰፋ ያለ ነው እና if you get the chance እና ተናገሩ ብትባሉ ምን ልትናገሩ እንደምትችሉ ነው አሁን እድሉን ልሰጣችሁ ነው ለእናቶቻችሁ ለአባቶቻችሁ ለቤተሰቦቻችሁ መልእክት አስተላልፉ ብትባሉ ምን ትላላችሁ ይሄን ምልበት ሌላ ምክንያት አለ ግን አሁን ልደት ስለነካሹ ወደሱ እንሂድ እንዳው ያብስራ አሁን እድሉ ተሰጥቶሻል ለቤተሰቦችሽ መልእክት እንድታስተላልፊ እንድትነግሪያቸውና መልእክቱ ነገራቸው ይሰሙሻል እሺ ለእናቴ ኤልሳቤት መኩሪያ ነው እና ለአባቴ ተመስገን ተሰማ
ቀሲስ ተመስገን ተሰማ ለቤተሰቦቼ ሞስሊ ለእናትና ለአባቴ በጣም ነው ማመስገን የምፈልጋቸው ሁሉንም ነገር ያረጉልኝን አይቻለሁ ነው በጣም ነው ማከብራቸው ሁሉንም ነገር like የራሳቸው ኑሮ ኢትዮጵያ ውስጥ ተተው በዚህ መምጣታቸው ራሱ ትልቅ ነገር ነው እዚህም የሆኑ በጣም የሚለፉት ለኔ ትምርት ተብሎ ነውና በጣም አመሰግናቸዋለሁ አሁን ደግሞ ባዩ በመጀመር እናቴ ማመስገን ፈልጋለሁ ብዙ መከራ አይታ ብዙ ነገር አልፋ ነው እኔን ያሳደገችኝ she was a stay-at-home you're a stay-at-home mom for 12 almost 13 years and your lafat will never go unnoticed I thank you for everything that you've done every sacrifice that you've made for my dad ሁሉ ነገር በውስጡ ይዞ አንዴም ሳይቀየም ሰውን አንዴም ሳይናደድ ያሳደገኝ አባቴ I really appreciate you your patience is crazy like I literally love you and you're such an amazing person and if it wasn't for how strong you are I would not be at the place that I am today and to my sister በብዙ ነገር እንዳልፍ የረዳሽኝ አንቺ ነሽ you may not know it but you've really helped me with like just getting through a lot of tough times a lot of mental battles even if you don't notice it you've been everything to me so I really appreciate ሁላችንም እወዳችኋለሁ ሩህ ያኛውን ካሜራ ያያሽ ለቤተሰቦችሽ አንደስ አድሬስ አርጋቸው ለናቴ አምሳል ዘርጋው ለአባቴ ሰለሞን ከበረ I really just can't express how much like I thank you guys have done so much for me sacrificed for me like at work whatever just to come back and like help at home they are always like willing to drop anything that I need for my education to come and pick me up for school or like drive me wherever I need to be and like mentally they've supported me so much my sister as well like hearing me out when I'm like stressed out at school or I need anything they're always there for me and they're always like a comfort for me and like ever since I was a kid they've supported me so much and I really can't thank them enough for what they've done አመሰግናለሁ ለደትም ያንን ካሜራ ያያሽ ለቤተሰቦችሽ Okay I can start with my mom mom you already know how much I thank you every single day I don't say it enough but I can say it right now thank you for always supporting me for always being there for me I see your hard work and it doesn't go unnoticed thank you for everything that you do for all the sacrifices you made on behalf of my brother and I to my dad thank you for being so patient with me you are one of the most patient people I've ever met especially with someone like me you're an inspiration to me no matter the difficult points you've been through you still remain positive and you never give up to my aunt of course Lolo I don't say it as much as I should but thank you for everything I know I don't seem appreciative sometimes and sometimes I can get annoyed but I really do appreciate you and your yelling and your many comments that you make but I really do appreciate you you're an inspiration to me and I hope to be half of the person that you are and then lastly Uncle because she'll get mad at me if I don't say this thank you for everything that you do you're also an inspiration you're the older sister I never had you're smart inspiring and yeah I'll keep it at that በጣም እናመሰግናለን ከዚህ ቀጥሎ አንድ የምናየው ትንሽ አጭር ቪዲዮ ይኖራል ከዛ በፊት ግን በትምህርት ቤት በነበረው ምርቃታችሁ ላይ ለምሳሌ የተለያየ ነገር እንዳላችሁ አውቃለሁ አንዳንዶቹም ጋር ተገኝቻለሁ የትምህርት ቤት ምርቃታችሁ ላይ ልደት የምርቃቱ ጊዜ መድረክ ላይ ነበርሽ አይደለ ምን ነበር የተሰጠሽ ኃላፊነት keynote speaker ስለዚህ ልደት ለትምህርትሽ ዋናው ንግግር እንድታረጊ የተጋበሽው አንቺ ነበር keynote speaker ነው የሚባል ሌላ ስም አለው እንዴ it's just keynote speaker right እዛ ላይ በጣም ብዙ መልእክት ተናግረሻል ስለዚህ አሁን ለእንግዶቻችን ለዚህ ለተመልካቾቻችን ምን እንጋብዛለን ሁሉም በየትምህርታቸው የነበረ ምርቃት ነበር በጣም ከለርፉል ነው በጣም ያምር ነበር ግን ትንሽ እንድታዩት ልደት ያደረገችው ንግግር የተናገረችውን በጣም ውስጥን የሚነካ ንግግር አለ ከዚህ ቀጥሎ እንሰማና ተመልሰን አብረን እንገናኛለን በድጋሚ እየተከታተላችሁ ያላችሁት የአቢላክ
የቴሌቪዥን መርሃ ግብርን ነው። የአቢላክ የቴሌቪዥን መርሃ ግብር ከአሜሪካን ዋና ከተማ ዋሽንግተን ዲሲ ዘወትር እየተዘጋጀ ዘወትር ሐሙስና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ይተላለፋል። ይህን መርሃ ግብር እንዲህ ነገሮች እንድናቀርብ ደግሞ ሁሉ ጊዜ አንድም እድሉን ያመቻቹልን ሁሉ ጊዜም ሁላችንም እናቃቸው አባታችን መምህራችን መምህር ፕሮፌሰር ዘበነ ለማ ናቸው። ለሳቸው በጣም እናመሰግናለን። እናንተም ድጋሚ እንድትከታተሉ እየጋበዝን ተመልሰን እንገናኛለን። ጤና ይስጥልን። በነገራችን ለኪኖት ስፒከር እንድትሆኚ እንዴት ልትመረጭ ቻልሽ? ትንሽ ፕሮሰስ አለ። So the top 5% is chosen. So the top 5% has a Latin distinction called summa cum laude, meaning the highest of honors. Those top students get chosen. I applied. I went through. Given my experience within the school as school president and class president, I was also chosen. Oh, you applied? ምንድነው ሌላ የሚያወዳድሩት ነገር አላቸው? So I formed a speech. I drafted my speech. I presented it to the graduation ceremony committee, and they chose mine. Yeah. በጣም ደስ ይላል። እንኳን ደስ ያለሽ። Thank you. ተመልካቾቻችን እንግዲህ ተመልሰናል። አሁን እንደምታዩን እዚህ ያሉ እንግዶቻችን ልብሳቸውን ቀይረው ነው ደመቅመቅ ብለው ነው የመጡት። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ይህ ከአሜሪካን ዋና ከተማ ዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የአቢላክ የቴሌቪዥን መርሃ ግብር ከመምህር ዶክተር ዘበነ ለማ ጋር ነው። በዛሬው በቤተሰብ መርሃ ግብራችን እየተወያየን ያለነው በዚህ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሚገኘው በደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በበኩረ ሃይማኖቱ ትሩፋት ሰንበት ትምህርት ቤት የሚያገለግሉ ዘማሪያንን እንዲሁም ደግሞ በ2022 ዓመተ ምህረት የከፍተኛ ትምህርታቸውን ጨርሰው ወደ ኮሌጅ የሚሄዱትን እህቶቻችንን ልጆቻችንን አብረን ቁጭ ብለን እየተወያየን ያለነው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ከዚህ ቀደም ብሎም የተመለከታችሁትን ንግግር እንደወደዳችሁት ሌሎቹንም ደግሞ ውይይታችን እንደተስማማችሁ ተስፋ እናደርጋለን። በድጋሚ አብራችሁን ቆዩ። ጤና ይስጥልን። እሺ እንዴት ነው? አሁን አልተቀየረም ልብሳችሁ? ሲቀየር በጣም ከለር በጣም ነው የሚያምረው። ለኔ እንዳላመጣችሁልኝ ምን የለም አይሰጥም። እገባለሁ ከእንደገና ያስኩልሽ ይማራል። በጣም ደስ ይላል። እኔ እንደማየው ጋውን ብቻ አይደለም እንደውም ብዙ የተንጠለጠሉ ነገሮች አሉ። እንደየትምህርት ቤቶቹና ደግሞ እንደየካውንቶቹ ደግሞ ምንድነው የሚባሉት እነዚህ እንትኖች ፒንስ ደግሞ አሉ። እነዚህ በደንብ አድርገን እናወራለን በኋላ። እሺ ግን እኔ ነገር ልጠይቃችሁ። በመጀመሪያ ያው ዘማሪያንም ናችሁ። መጀመሪያው ላይ ብዙ አላነሳውላችሁም ነበርና እንዴት ነው ብዙ ጊዜ ሰው ሲያስብ ወደ ቤተክርስቲያን ሰው ሲሄድ በመዝሙር ወይ በሰንበት ትምህርት ቤት ሲሳተፍ ከትምህርታቸው ይጎትታቸዋል ብሎ ያስባል አይደል? እናንተን ቤተክርስቲያን መምጣታችሁ በአገልግሎት መሳተፋችሁ ምንም ችግር አልሆነባችሁም በትምህርታችሁ ላይ? እስቲ ማን ነው የሚነግረን? I can start. I think it's just about like time management. Like if you really want to do it like and be involved in the Mezmur Kafam Ramen, then you'll set aside the time and like make sure it's not like interrupting your schoolwork. Like we had like Sunday of course church in Nagaragaralan, and then like sometimes we'd have like other days of the week where we'd come and practice. But like if you just make sure like your homework is done before then and whatnot, then like it should all like fit together. Yeah. ሩህ አማርኛ ጎበዝ ናት። ዝም ብላ ነው ያወራችሁላችሁ። ጥሩ ነው። ትልቁ ነገር ማኔጅ ማድረጉ ነው ለምትይው። ፕላን እስካረግን ድረስ ማኔጅ እስካረግን ድረስ ምንም ችግር የለውም አይደል? በጣም ቆንጆ ነው። ልደትስ? I agree with Uru. Time management is key, but not only that. ፍላጎት ከሌለ it's not going to work out. If you don't want to do it, you're not going to find the time. You're going to make excuses. Then when you have the desire to do something, you always find time. በጣም ጥሩ ነው። ያብስራ ቤተክርስቲያን
ያው አባትሽ ማገልጋይ ነው እናትሽም ማገልጋይ ናት አይደል ይመጣሉ ይዞሽም ይመጣሉ አይደል አንቺ ደግሞ መምጣት ባለብሽ ጊዜ ደግሞ ትመጫለሽ እዚህ መመላለሱ ትምርትሽ ላይ ምንም ችግር የለውም ምንም ችግር የለውም አይደለም ማለት ትንሽ በሰዓት ምናምን አለ ግን ዋናው ነገር ለለት እንዳለችው እስፍላጎት ሁሌም አንድ ነገር ስትፈልግ ሰዓቱ ራስ ተፈጥሯል ከትምርት በላይ ብዙ ተማሪዎች በጣም ብዙ ሌላም ነገር የሚያርጉት ነገር አላቸው ለሹ ነገሮች ሰዓት ካላቸው ለትንሽ ለቤተ ክርስቲያን አንድ ቀን ቢያወጡ like ከባድ አይደለም በራስ like ፍላጎት መግፋት አለብን basically በጣም ደስ የሚለው ስለዚህ እኛ ከፈለግን ደግሞ እግዚአብሔር ደግሞ ያደርግልናል አይደል ፍልም ያሳያል ባይሽስ ከሩም ከበራቱም ከያፍራም ጋር በጣም ነው መስማማው ፍላጎቱ ፓሽኑ ካለ የና የምትወደው ነገር ከሆነ እንዲያፍራ እንዳለችው በደንብ ነው ያለችው ሰዓቱንም just ፈጥራለ ለሱ ብለ በጣም የወደድከው ነገር ከሆነ ኦኬ ሌላው ደግሞ እኔ ሳቅ ሁሉ ቤተሰቦቻችሁን አቃቸዋለሁና ቤተክርስቲያን ሁሉም የሚመጡ የሚያገለግሉ ናቸው ባንድም በሌላ በክህነት ብቻ ሳይሆን በቤተክርስቲያን ባለ አገልግሎት የሁላችሁም ቤተሰቦች ይሳተፋሉ ሌላው ደግሞ ቅዳሴ አለ ንግስ አለ ሌላም ነገር አለና ሁሉ ጊዜ ይዟችሁ ይመጣሉ አይደል ጧት አንዳንዴ ነው ለሊት ይመጣል ስንት ይመጣል አንዳንዴ ሚድናት አካባቢ ልንመጣ እንችላለን አይደል ወደ ቤተክርስቲያን እስቲ ይሄንን ስታዩት በቤተክርስቲያን ዙሪያ ያላችሁ ነገር ምንድን ነበር ከበድ የሚላችሁ እስቲ ነገር ያውነት እናውራ ሁሌ ደስ ብሎ ነው ላንመጣ እንችላለን መተኛት እንፈልግ እንችላለን ቅድም ያብስራ እንዳለችው ጊዜያተንም ሳይሆን ደግሞ ወደዛ የሚጎትቱ ነገሮች አሉ አይደል ቴሌቪዥኑ አለ ሙቪው አለ ጌሙ አለ ውጭ ያሉ አክቲቪቲዎችም አሉ ግን እስቲ እናንተ በቤተክርስቲያን በመመላሳችሁ ምንድን ነበር የሚከብዳችሁ እና ያንን ደግሞ እንዴት አርጋችሁ ተወጣችሁት ይሄን የምጠይቃችሁ ሌሎችም ልጆች በቤተክርስቲያን እንዲመላለሱ እንዲያገለግሉ የሚከብዳቸው ነገር ደግሞ እንዴት ሊፈቱት እንደሚችሉ እንዲያውቁ ስለምፈልግ ነውና ምንድን ነበር ከበድ ያላችሁ ለዛ ደግሞ ምን ሶሉሽን ወይ ደግሞ መፍትሄ አመጣችሁለት ከማን ይጀምር ደግሞ እኔ ጀምራለሁ ያብሰራይ እሺ ከበድ ያለኝ ነገር ሞር ከቤተክርስቲያኑ ነገር አልነበረም ሞር like የራሴ ነገር ነበረ it's like አሁን especially እዚህ ሀገር ስትኖር ከሌላው ነገር ሌላ ነገሮችን ስታይ especially እዚህ ሀገር ክርስቲያንን የሚሉት ሰዎችን ስታይ በጣም ክርስቲያን ነኝ ግን አንዳንዴ ብቻ ነው ቤተክርስቲያን የሚሄደው ስናሳ ሄዳለሁ ምናምን ሲለው ትንሽ ትቀናለ በልጅነትህም ሲሆን እነሱ 11 ተነስተው ቤተክርስቲያን ይሄዳሉ they're still Christian like how is that እንዴት ነው የሚያደርጉት እነሱ ጾም ማድረግ የለባቸውም ምናምን ብለ compare ስታረግ ትንሽ ያንተን ሃይማኖት like የቀንሰዋል ለምን እኔ ይሄ ሁሉ ነገር ለምን ማድረግ አለብኝ ክርስቲያን ከሆንኩኝ ምናምን ትላለ አንዳንዴ እነሱ ትንሽ ስለሚያረጉ ግን ክርስቲያንን ብለን ስለሚጠሩ ግን ዋናው አሁን ማየው just የራሴ ሃይማኖት ነው ከሌላ ሰው ጋር compare ማድረግ የለብኝም እኔ ማረገው ሁሉም በፍላጎት ነው ማረገው እነሱም እንደሚፈልጉት ያረጋሉ ግን እኔ ክርስቲያን ምን ማለት የሆነ ራሴ ያውቃለሁ ለመርኩት ምናምን በሃይማኖቴም ጋር እንዲስተካከል አርጌ እንደዛ ነው ፕራክቲስ ማረገው basically ሹን ሪላይዝ አረጋው ሌላዎቹ ምንም ቢያረጉ የኔ ችግር አይደለም እኔ ከገባኝ አስተካክኝ ባደም እንደገባኝ ከሆነ እነዛ ሰዎች የኦርቶዶክስ እምነት ተከታዮች አይደሉም ገባኝ ስትያቸው አንቺም ክርስቲያን ነሽ እነሱም ክርስቲያን ናቸው አንቺ ለተቀን እናትሽና አባቴ ያንኩ የጎተታ ያመጡት እነሱ ይለበለ ቡናችን ይሄዳሉ ነው የምትኛል እኔስ ብለሻልሽ የሚገርም ነው ትንሽ እንኳን ያው ብዙ በማይተጉ ነገሮች ስሜት ቢሳበብ በኋላ ግን ያልሽ ነው በጥሩ ተጠቀምሽበት እኮ ምን አገባኝ እንደሚሄኔ እኔ ነው አልሽ አይደለ የሚገርም እይታ ነው በጣም ደስ ይላል ባይሽስ ሳይለች በጣም ያስቸግርሽ የነበረው ከዛ እንዴት እንደፈታሽው ሳይለች ትንሽ ከበድ ያለ ነገር ነው እውነት ነው it's very deep and it's something very real ሁላችንም ያለፍነው ነገር ነው ሌላ ሰው ሳረገው mom dad ለምን እኔ ማላረገው ምን ለው ነገር አለ ግን ለኔ እውነት ለመናገር በጣም የከበደኝ የእንቅልፍ ነገር ነው ለምንድነው እኔ just የማታ ሰው ነኝ homeworkንም ምናምን I don't know why የኔ like I'm በደንብ like
function የሚያደርገው just መሸጥ ለሊት ነው። ለሊት ሲል ነው I don't know like ስራዬ ምናምን ሙሉ ቀን just ትንሽ ሪላክስ አደርጋለሁ and then ማታ አንድም ሰው እንዳያወራኝ አንድም ሰው ምንም እንዳይደውልልኝ ስራዬን መስራት ነው የምወደው like ስራም ቢሆን ሙቪ ማየት ቢሆን ምናምን so አሁን እሱና ቤተክርስቲያን አብሮ ስታረግ ችግር ይፈጥራል ያመሸሽ እንዴት እንደሻለሽ ቤተክርስቲያን በጧት ስለሆነ የኛ ቤተክርስቲያን like 4 a.m. to 10 or sometimes even some people can ambasa yonut so 3 a.m. የሚነሱ አሉ እና የእንቅልፍ ነገር ነው ለኔ like just ራሴን like okay በጊዜ መተኛት አለብሽ so ምታረጊውን በ10 ሰዓት ላይ ጨርሺና በደንብ እንድተኝ ምናምን እሱ ብቻ ነው ያስቸገረኝ እንዴት ነው ታዲያ ምን አዘጋጅ ምንድን መፍትሄ ያረግሽ Yeah, I mean, Kadim Eru mentioned something really good. It's called time management. So no, like saat nagarochin, sarain, moving, begize macharas, na saat lamatenya sendiri orang. ስለዚህ አሁን ከናንተ እድሜ በታች ያሉት ልጆችም እንቅልፋችን ብለው ቢሉ ምን ተማክራቸዋለሽ ለምሳሌ like and this all of them በጣም ጥሩ ነገር ነው የተናገሩት ቅድም ያብስራ ያለችው እውነት ነው ለሌላ different የተለያየ activity ይኖራል ለኳስ መጫወት ለጓደኛ ከጓደኛ ጋር መጫወት ምናምን ስራ I mean ሰዓት ትፈጥራለህ so ለዚህ ሰዓት መፍጠር just ማድረግ አለብህ so just መነሳት that's it ሌላ ምክር የለም በጣም ጥሩ ሩስ ምንድን ነበር የሚያስቸግር ብለሽ የምታስቢና እንዴት አድርገሽ አለፍሽው እንደ ባይሽ ላለች ምንድነው ጧት መነሳት ነው ያስቸገረኝ እኔ ብዙ መተኛት ተወዳለሁ እና እንደሷ አመሻለሁ ብዙ ጊዜ ግን like እኔ like habit ሆኖብኛል like Saturday nights like እንደሱ አላደርግም yeah like even like cutting out sewing like my parents wake me up whatever and I get up and like church እንዳላንቀላፋ ምናምን በደንብ focus እንደሆን like I make sure like Saturday ቸርች ምትስተንቀለፈለሽ ተከታተል no ግን like እንቅልፍ እንዴት ነው ቶሎ ተተኛለሽ ወይስ በግድ ነው የምትተኝ እኔ አሁን በቶሎ አልተኛም እንቅልፍ ያስደኝ ቶሎ ተኛለሁ ግን ብዙ ጊዜ አመሻለሁ so like 2 a.m. 1 a.m. ምናምን ላይ የምተኛው እና አይሰራም Sunday yeah cuz as you መጥቼ like but I'm like መነሳት አልችልም so like I try to make sure that like Saturday I get like a good night's rest so that like Sunday I'm like actually awake to do stuff ልደት ምንድን ነበር እንደ ትልቅ ችግር የምታየው እንዴት ልክ እንደነሱ እንቅልፉ ነው በጣም አሁን ለልጆች በጣም ይከብዳል 5 ሰዓት የሚነሱ it's hard it's very hard to wake up that early ግን what helped was እናቴን ሰዓት Saturday ላይ አሁን ወደ 10 sorry 10 ሰዓት ከምሽቱ 4 ሰዓት ላይ no 10 ሰዓት እግሯ ላይ she's working 10 hours ደሞ 50 miles ትነዳለች ወደ ቤት ደሞ she wakes up she sleeps at 12 a.m. ግን she still manages to go to church እኔ I sleep around all day on Saturday yet I still struggle to go to church on Swan Saad I have to take a look at her hard work and I have to tell myself I can do it if she can do it I can do it it's just discipline ናሸነፈሽዋል ግን ወይስ ስቲል አስቸገረ it's still difficult obviously it's not easy ግን I still have to find a way በጣም ጥሩ ስለዚህ እናንተን የሚያው ልጆች አሁን በጊዜ መተኛት እንዳለባቸው መማር አለባቸው እዚህ አሜሪካን ውስጥ ያሉ ልጆች በተለይ ኢትዮጵያም እንደዛው ነው ሌላው አሁን ኢትዮጵያም በተለይ አጋጣሚ ስነ በእርግጥ ቆጠራ የለንም የተሰራ ግን በእናንተ እድሜ ያሉ ልጆች አሁን ኢትዮጵያ ውስጥም ብዙ መሄድ አለ በእርግጥ ብዙ ማለት አይቻልም ግን የሚጠበቀው ነው ያላረለም በተለይ ትንሽ ዘመናዊ የሆኑ ቤተሰቦች ልጆቻቸው ቤተክርስቲያን ምናምን አይሄዱም ይሄን ነገር አይታችኋል ኢትዮጵያ ውስጥ ኢትዮጵያ ስቴል ለምሳሌ ቤተክርስቲያን ይሄዳሉ በእናንተ እድሜ ያሉ ልጆች ሊሄዱ ይችላሉ ግን ብዙ ደግሞ የማይሄዱ ነገር ያየው ስለመሰለኝ ነው እሺ ባዩሽ and actually so very ironic በጣም የሚገርም ነገር እዚህ ሀገር ኖሬ እዚህ ነው የታሳደግኩት ያደግኩት please ቆራጦሱን እዚህ ነው ያደግኩት አንድ
እሁድ አንድ እሁድ ሳይቀር ነው ቤተክርስቲያን ወላጆቼ የሚወስዱኝ ነበር and then in 8th grade በስምንተኛ ክፍል ስሆን ኢትዮጵያ ሄድኩኝ እንደሱ ነበር የመሰለኝ በየእሁዱ ቢደክመንም እና ኢትዮጵያ በጣም ብዙ ቤተክርስቲያን ስላለ እሱ ችግር ኢቭን ችግር ይገጥመኛል እንደሳ ችግር ይገጥመኛል ብዬም አላሰብኩም ግን እዛ ሄጄ ሁሉ ሰው ቤተክርስቲያን አይሄድም እና ቢሄድም just እዛ ለመሳለምና ለመሄድ ነው I understand that the ትንሽ environment ትንሽ የተለያየ ነው ህዝቡን በጣም ትልቅ ነው እዚህ እንደዚህ organized ነገር አይደለም ግን በጣም ነው የገረመኝ አዎ ይገርማል ሌላ ደግሞ I know አሁን እኔም አልኩት እኮ አሁን ስናወራ በአማርኛ በእንግሊዘኛ የምናወራው እንደሱ እንድናወራ ፈልገን ነው ሁሉም ሰው እንዲሰማንም ስለምንፈልግ ነው አማርኛ ግን ሁላችሁ መናገር ትችላላችሁ አይደል አማርኛን መናገር እንዴት ቻላችሁ ያው አገራችን ውስጥ ብዙ ቋንቋ አለ ማንንም ሰው ተለያይ ቋንቋ ሊናገር ይችላል ግን አብዛኛው ሰው አማርኛ ይናገራል ብዬ ስለማስብ ወይ ደግሞ ስለምገምት ነውና እናንተ መታወት አማርኛ ስለሆነ አማርኛ እንዴት ልትችሉ ቻላችሁ እስቲ በአማርኛ ነው ተመለሱት እንዴት ልትችሉ ቻላችሁ ለምሳሌ ያብስራ ንገረኝ እስቲ አማርኛ እንዴት ልትችሉ ቻላችሁ መጀመሪያ የለመድኩት አማርኛ ነበር እናትና አባቴ እንግሊዘኛ አያወሩም ነበር ቤት ውስጥ አለመቻል ይሁን ወይስ አለፍ ፍላጎት like አይታወቅም ግን አያወሩም እኔም ሲያወራ እንዳልሰሙኝ ነው የሚያደርጉት የነበረው ስለዚህ እንደዛ ፕራክቲስ ማድረግ ቤት ውስጥ ምናምን ራሱ በልጅነቴ መራሱ አማርኛ ብቻ ማውራቴ ትልቅ ነገር ነው እዚህም ቤተክርስቲያንም ስመጣ ፊደል ለምድ ነበር በሰንዴ ስኩል እየገባሁኝ ትምህርት ክፍል እየገባሁኝ እዚህም ሰዎቹ አማርኛ ነው ብዙ የሚያወሩት ከሰው ጋር ለመገናኝ ምናምን በአማርኛ ነው የሚሆነው በጣም ኢትዮጵያ መላለሳለሁ እዛ እንግሊዘኛ የለም አማርኛ ብቻ ነው አሁን አለ ትንሽ ግን በጣም በልጅነቴ ሲሄድ እንግሊዘኛ የሚችል ሰዎች ብዙም አልነበረም ሌላ ሬስቶራንትም ስትወጣ ፊልም ስታይ ምናምን አማርኛ ብቻ ነበር እንደዛ ሲሆን በግድ ማውራት አለበት ወይስ ከሰው ጋር አታወራ ምንም አታረግም እንደዛ ነው የለመድኩት በጣም ይገርም አማርኛ እኮ አይለኛ ነው እንደውም ስለ አማርኛ በኋላ እናወራለን ቅድም ያልሽው በአማርኛ ነው የፈታሁት አፌን ብለሽ የለም በኋላ እናወራለን ሌላም ነገር ባይሽስ አማርኛ እንዴት ነው የተማርሽው ያ የፍስራ already ብለዋለች ያ ወላጆቼ ሲያሳድጉኝ በአማርኛ ብቻ ነው in fact my first language was Amharic ትምህርት ቤት ሲሄድ እንግሊዝኛ ስለማላቅ ኢሳው in fact አስገቡኝ አሜሪካ ተወልደሽ እንግሊዝ as a second language ብለ አስገቡሽ exactly so እንደ ያፍሳ ያለችው ስማለ and then የደብረገነት መሃናለም አማርኛ ትምህርት ቤት አለ እነሱ they really contributed to my Amharic speaking writing and reading በመጽሐፍ በማውራትና በማንበብ በጣም ነው የረዱኝ እነሱ ናቸው ያስተማሩኝ አሁንም ልጆች ትረጃለሽ አንቺ ልጆች ሲማሩ አዎ አይሻለሁ አንዳንዴ ዙም ላይ ገብተሽ ታስተምሪ አዎ ጎበዝ ሩስ አማርኛ and then like እነሱ እንዳሉት like እናትና አባቶቼ ቤት ውስጥ like በአማርኛ ብቻ ነው የሚያወሩት እና ብዙ like ዘመዶቼ አክስቶቼ አጎቶቼ like በቅርብ ጊዜ የመጡት like እንግሊዝኛ ምንም አይችሉም እኛ ቤት ሲቆዩ like እነሱ ማውራት በአማርኛ ብቻ ነው የምንችለው እና of course ባይሽ እንዳለች like እዚህ አማርኛ ክፍሉ like በጣም ዘደብረገነት like ማንበብ እና like which ማለት መጽሐፍ especially like ፊደሉን like በደምብ ነው drill ያደርጉት አራችን ውስጥ like ብዙ ያስነብቡናል like ስማችን ያጽፉናል like ምናምን እንተረጉማለን እዚህ so like ከልጅነታችን ስለጀመርን እሱን like በደምብ ረድቶናል በጣም ልደት አማርኛ እንግሊዝኛ ታወራለሽ እኮ አማርኛሽ እኮ በጣም ኃይለኛ አማርኛ ነው እንደው የት ሀገር ነው እንጠይቃለን አንቺ እንዴት ነው አማርኛ ልክ እንደነሱ አማርኛ አንድ የመጀመሪያ ቋንቋ ነው that's what I learned first ደሞ አክስቶቼ ከኔ ጋር የሚኖሩት በቃ አማርኛ ነው የሚያወሩት እና አስተማሩኝ ደብረገነት ደሞ የነሱ አማርኛ ክፍል በጣም ነው የረዱኝ አሁን ትንሽ ቋንቋዬ it's not perfect ግን the reason why I still want to learn is because ሌላ ሀገር ስትኖር በጣም it's very difficult to still embrace your language and I value my culture and my language a lot so
በደንብ I want to learn it even more. በጣም ጥሩ ወደ ኋላ ወደ ቤተክርስቲያን ለመለሳችሁና ቀደም ምንድን ነበር የሚከብዳችሁ ከዛ እንዴት አለፋችሁት እናልኳችኋል ግን ቤተክርስቲያን በመምጣታችሁ በደንብ ወስጣችሁ እንድትነግሩኝ እንፈልጋው ሰው መስማት ያለበትን ሳይሆን ከራሳችሁ ስሜት እንድትነግሩኝ ይፈልጋለሁ ቤተክርስቲያን በመምጣታችሁ ምን አገኛችሁ ልደት Going to church overall it's helped me just I don't know I think it's helped me overall in terms of just grounding myself at difficult points I always rely on God and it always works prayer always works just finding something to help me out with during these difficult times even during even on a normal basis just focus knowing that you have this community knowing that you have this faith to rely on helps a lot Yeah, I mean, obviously, like, ሃይማኖትን ያስተምሮኛል ይሄ ቤተክርስቲያን ግን like ከሱም በላይ like community ሰጥቶኛል like ባሮችን ያሳወቁኝ like በደንብ ያስተማረኝ መዝሙሩን like more about my religion ያስተማረኝ ምናምን እዚህ ቤተክርስቲያን ነው so I think like the community at this church has brought me closer to God and closer to my culture. አዩሽ እንዳለችው በባህሌና ሃይማኖቴ በጣም አጠንክሮኛል በኦቨርኦል ዲሲፕሊን ነው የሰጠኝ አሁን ኢቭን ስናስበው አሁን ዲያቆናት እዚህ ያሉት ከ6 ከ7 ከ8 አመታቸው ናቸው መዘመራንም በጣም ትንሽ እድሜ ነው የሚጀምሩት እና እነሱ በአሁን ዲያቆናቱ ከሌሊት በዛም ትንሽ እድሜ ሌሊቱን ሙሉ ነው የሚቆሙት ከካህናቶች ጋር አሁን መዘመራንም ትንሽ ቀድመንም ባንሄድ እንደነሱ ትንሽ ቆይተንም ብንሄድ ከነ አስተማሪዎቻችን ጋር ከነ ኤልሳ ከነ የሺ ጋር በትንሽ እድሜ ቆመን እሱንም ስላረገን አሁን በwaking up early በጧት መነሳት ማመን በጣም ነው ይረዳን ቤተክርስቲያን just discipline ቢደክመንም ባንፈልግም አንቀን just it gives us a sense of motivation a drive and just discipline ሌላ በትምህርታችንም በራሳችን ህይወታችንም በጣም ደስ ይላል አካኑን ጋር agree ያደርጋለሁ ግን specifically ልደት ያለችው kind of ትንሽ በአማርኛ ይከብደኛል ግን like something to rely on basically ሲቸግርህ ምናምን እግዚአብሔር የምትመኩበት መመካት ማለት የምትመኩበትን ትንሽ ሁሉ ነገር ሲከብድ ምናምን ትንሽ ቀስ ብለህ እግዚአብሔርን ጸልይ ምናምን አግዘኝ ብለህ እዚህ መተ በረከቱን አግኝተህ ምናምን ትንሽ ይቀላል ለራስህም ራሱ ሁሉንም ነገር ስታደርግ ለምን ብቻህን አይደለም ብለህ ማሰብ ትችላለህ እግዚአብሔር አለ ሁሉ ጊዜ እዚህም ራሱ ቤተክርስቲያን ያሉት ሰዎች ያግዙሃል እሱም ቀላል አይደለም በጣም ጥሩ አገላለጽ ነው እንደኛ ያልሽው በተለይ ምንመካበት እንደዛ ነው አይደል እኛ ምንመካው በእግዚአብሔር ነው እንደ ሰው እንሞክራለን ግን ሁሉን የሚያደርግልን እግዚአብሔር ነው በጣም ደስ ይላል ስለዚህ እሱን ያገኝሽ ከቤተክርስቲያን ደስ ይላል እሺ ወደ ኮሌጅ እንትን ከመሄዳችን በፊት ቆይ ከአፕሊኬሽናችሁ ልጀምር ለምሳሌ ወደ ኮሌጅ አፕላይ ስታደርጉ ስንት ኮሌጅ አፕላይ አድርጋችኋል እስቲ ንገሩኝ እኔ በጣም ብዙ ነው ወደ 24 ምርት አፕላይ አድርገሻል ወደ 24 ስንቶቹ ተቀበሉሽ በጣም ብዙ ተቀበለውሻል በጣም ደስ ይላል የት ነው የምትሄጂው የት ኮሌጅ ነው የምትሄጂው ቀደም አይተነዋል በርግጥ ግን የት ኮሌጅ እንደምትሄጂና ምን እንደምታጠኝ እስቲ ንገሪ መሄድበት ትምህርት ቤት is Princeton University my major is politics ፕሪንስተን ነው የምትሄጂው በጣም ትልቅ ትምህርት ቤት እኮ ነው አይደል ምንድነው የሚባሉት ግሩፖች እዛ ውስጥ ያሉት የአይቪ ሊግ ውስጥ ያለው ነው ስንት ትምህርት ቤት ነው እዛ ውስጥ ያለው አይቪ ሊግ ውስጥ 8 ከስምንቱ አይቪ ሊግ ውስጥ ካሉት ፕሪንስተን ነው የምትሄጂው በጣም ትልቅ ትምህርት ቤት ነው ጉድ ላክ እና ምታጠኝ ፖለቲካል ሳይንስ ምታጠኝ ለምን ፖለቲካል ሳይንስ የመረጥሽው I'm not 100% sure I want to do it again ምፈልገው ስራ is lawyer መሆን ነው ምፈልገው ሌላ ሰዎች መርዳት ነው ምፈልገው in the future
I just want to be the voice for other people who can't be heard. Just overall help as many communities, underserved communities as I can. እኔ ደግሞ ፖለቲካል ሳይንስ አላስተኝ እንዴ እንጠብቅ በየነ ወደ ፓርላማ ምናምን እንጠብቅ ነበር ወደ ዋይት ሃውስ Maybe it's possible. It's possible right? ግሪሽን ማይተናል ደግሞ በጣም ደስ ይላል። አሁን ያሰብሻልሽ ፖለቲካል ሳይንስ ነው አይደለ? ግን you may change it. እንደዛ ነገር ያልሽ ስለመሰለኝ ነው እና ከለወጥሽ ወደ ምን ምትለውጭ ይመስልሻል? What maybe economics and banking maybe possible. እዛው አካባቢ ነሽ ከሆነ ያለሽ ወደ ፖለቲካ ወደ ገቨርንመንት ነው አካባቢ ልትሆኚ ነው ማለት እንጠብቃለን። እንግዲህ እኛ ከሆነ ኢትዮጵያ ነው እዚህ መምጣት ከጀመረ ረጅም ዓመት ሆኖናል አይደል? በጣም ትልልቅ ቦታ ብዙ ኢትዮጵያውያኖች አሉ። ወደፊት ደግሞ እንግዲህ ከፍ ብለን እንጠብቃቸዋለን። አሜን። እውነት ነው እግዚአብሔር ነው የሚያውቀው። ቴንክ ዩ ሩህስ ምን አይነት ትምህርቶች አፕላይ አድርገሽ ነበረ? ምንድነው የት ነው የምትሄጂው? ምንድነው የምታጠኚው? እሱ ንገሪ። So መጀመሪያ apply ሳደርግ like ትልቅ list ነበረኝ ግን I ended up only applying to source schools. ሶስት ብቻ ነው apply አድርገሽው? Source early አድርኩኝ ከዛ like ሲቀበሉኝ like regular decision there's like 2 rounds of application ሌላ አልሞላውም like but yeah so technically source school ነው apply አድርኩት። የት ነው የምትሄጂው? I'm going to Columbia University. ኮሎምቢያ Yeah. እሱም ደግሞ አንድ ትልቅ ትምህርት ቤት ነው። በጣም ደስ የሚለው ስሙ ራሱ like ሌላውም እንደዛ ነው ማለት I'm from here የሚለው ስም ትልቅ ስም አለው ማለት ነው። ምንድነው የምታጠኚው? Computer science. Computer science? ለምን computer science መረጥሽ? I always knew I liked science like ከልጅነቴ ሆኜ ግን like ብዙ class ወስድ especially high schoolist like what a coding class like I enjoyed them more. Like I didn't like my biology or chemistry classes as much and I realized that I like coding and like programming so that's what I wanted to major in. Oh. Chemistry አትወጂም? I took chemistry. I took it twice actually. I took it sophomore year and then like another chemistry course my junior year. That's when I decided I did not like chemistry because it was really challenging. I don't like chemistry. ነግረሽዋል አባትሽ? Yeah. ገባ አባትሽ እዛ አካባቢ ነው መሰለኝ አይደል? እንደዛ ብዬ ነው። በጣም ጥሩ። ባይሽ የት ነው የምትሄጂው? ብዙ አፕላይ አድርገሽ ነበር ወይ? ምንድነው የምታጠኚው? እስቲ ንገሪኝ እስቲ። ሳመለክት ለ17 ወይ 18 ትምህርት ቤቶች ነው ያመለከትኩት። አሁን ግን my final decision is at George Washington University. ስለዚህ ከብዙዎቹ ጆርጅ ዋሽንግተን መረጥሽ ማለት ነው? ጥሩ ብር ስለሰጡኝ። ጥሩ ብር ሰጡሽ? ጥሩ ብር ስኮላርሺፕ ደግሞ አግኝተሻል ማለት ነው? በጣም ደስ ይላል። እሺ እና studying psychology and neuroscience. That's the plan. Psychology and neuroscience. እንዴት ነው የሚገናኙት? ሁለቱ ይገናኛሉ? ሁለቱም የአእምሮ ከአእምሮ ጋር የተገናኙ ነገሮች ናቸው። ወደፊት የምታስቢው ነገር አለ ማለት ነው እነሱን የመረጥሽው? I want to be a psychiatrist ማለት በአማርኛ የአእምሮ ሐኪም መሆን ትፈልጊያለሽ? ለምን? በህይወቴ ውስጥ ሳድግ ብዙ ሰዎች የአእምሮ ችግር እና ህመም ስለነበራቸው ስላየው I just want to help people like that and I just want to really understand ለምንድነው especially በእኛ ባህል kind of like physical illness, your physical hemam, it's taken more seriously. And now, in the kabad nagar no mitayo, gen ya amirom hemam, just as equally kabad nagar no. But buzu so which yalek ono by depression, by manamin, and nasum on. Just I really want to focus on that. Nagar ወደ ህክምና ትሄጃለሽ ማለት ነው? Okay. That's the plan. የሚገርም ነው። ያብስራ እኔ አፕላይ ሳደርግ ብዙ ማለት አይደለም ያደረኩት 7 ትምህርት ቤት ነው አፕላይ ያደረኩት እና አሁን ዩኒቨርሲቲ ኦፍ ፒትስበርግ ነው ፒትስበርግ ፔንሲልቫኒያ ነው የምትሄጂው? ምን ያህል ይርቃል ከቤትሽ? 5-6 ሰዓት መንገድ። 5-6 ሰዓት ነርተው ይመጣ ነው? ከቤተሰቦች ራቅ ማለት ፈልገሽ ነው? አይደለም ፒትስበርግን የመረጥኩት ትንሽ እንድቀርብ ነበር ያ ለአንዱ ትምህርት ቤቴ
it was በፕሌን ፍላይት ብቻ ነበር የሚካሄደው it was Florida I mean መንዳት ትችላለህ ግን በፕሌን ነው የሚሻለው ግን በጣም ይርቃል ብዬ ነው የተኩት ሄዳችሁ ነበር አይደል ፍሎሪዳ አዎ በጣም ብዙ ብር ሰጥተውኝ ነበር ፕሮግራማቸው ምናምን ደስ ይል ነበር ግን ብዙ መራቅ አልፈለኩኝም እዚህ ትንሽ ቀርብ የሚል ማለት ማን ነው ኒውጀርሲ ያለው ሌላ የኛ ቤተክርስቲያን ልጅ ዲያቆን ያቄምም የት ነው የገባው ፕሪስተን አለ ገባው የሚያጠናው ምንድን ነበር እሱ ኤሮስፔስ ኢንጂነሪንግ ሚገርም ልጆቻችሁ በጣም ትልልቅ ቦታ እየገባችሁ ነው በጣም ደስ ይላል ስንት ሰዓት ድራይቪንግ ነው 3 ሰዓት 4 ሰዓት ከዚህ ወደ 3 ሰዓት ነው ብዙም ማረክሽም አንቺ ማለት ነው ሮስ ኮሎምቢያ የኔ ኒውዮርክ ውስጥ ነው it's like 3-4 ሰዓት ከዚህ መንዳ 4 ሰዓት ኒውዮርክ ዋና ከተማ ነው የፎቅ ጫካ ውስጥ ገቢ ነው በታመልጭ ነው ይመጡልሻል በጣም ደስ ይላል ተመልካቾቻችን ይህ የምትከታተሉት ከአሜሪካን ዋና ከተማ ከዋሽንግተን ዲሲ እየተዘጋጀው ዘውትር ሐሙስና እሁድ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ከምሽቱ 2 ሰዓት እስከ 3 ሰዓት የሚቀርብላችሁን የአቢላክ ቴሌቪዥን መርሃ ግብር ከመምህር ዶክተር ዘበነ ለማ ጋር ነው ካሉን መርሃ ግብሮች ዛሬ የተከታተላችሁ የነበረው የቤተሰብ መርሃ ግብራችንን ነው በቤተሰብ መርሃ ግብራችን ደግሞ ሁለተኛ ደረጃ ትምህርታቸውን ያጠናቀቁ እንዲሁም ደግሞ ወደ ትላልቅ ኮሌጆች በአሜሪካ ውስጥ የሚታወቁ ኮሌጆች እየሄዱ ካሉ ከአራቱ እንግዶቻችን በዋሽንግተን ዲሲና አካባቢ ሀገረ ስብከት በደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበኩረ ሃይማኖት ትሩፋት ሰንበት ትምህርት ቤት ዘማሪያን ጋር የምናደርገው ውይይት ነበረ አብራችሁን ስለነበራችሁ በጣም እናመሰግናለን ቀሪ መርሃ ግብሮቻችንን እንድትከታተሉ በዚሁ አጋጣሚ እንጋብዛለን እንቀጥላለን ሌላ እናንተ ብዙ ጊዜ መናገር እንደማትፈልጉ አውቃለሁ ግን ቅድምም ተከሳ አድርጌዋለሁ አሁን ሳያችሁ ጋውን ብቻ አይደለም የለበሳችሁት ለምሳሌ ሩህ እዚህ አጠገብ ያለሽ አይደል እዚህ ጋር የሚታይ ነገር አለ ይሄ ሌላ ማለት አውጭ እንጂ ወደ ፊት ለፊት ተደብቋል አው እዚህ ጋር ካሜራው ይታያል በደንብ እዚህ ጋር የለበሽው አለ አይደል እዚህ ጋር ደግሞ ያስቀመጥሻቸው ነገሮች አሉ ስንት ነው አንድ ሁለት እዛም ጋር ሌላ ፒን አለ መሰለኝ ልደት በስማ ልደት ሲያስቆጥር ናቸው እኔ ስለምትርቂ 3 አለ 4 ነው እንጂ 1 2 3 አው ብሉ አንድ ነው ቁጥር ልታሳስች ነው እንዴ 5 ነው የሚቆምት አይ 1 ወይስ አንድ ነው የሚባል እሺ አንድ እኔ ሁለት ነው የሚታይ እሺ ቀጥ ሁለተኛው ይሄ ነው ሶስተኛው እና ደግሞ you have the yellow one the stole በጣም ደስ ይላል ባዩ እኔ 5 ነው ያለኝ 5 አለሽ 1 2 3 4 5 እሺ ነው ሌላ ማለት የሚታይ ማለት ወይ ምንድነው የሚሄዳለ this is ምንድነው የሚለው እስቲ ለምሲ አንብቢልኝ ነው አልቻልኩም ማንበብ መሰለኝ seal of biliteracy ምን ማለት ነው so ፈተና ትወስጃለሽ or ትወስዳለህ whatever ቋንቋ of your choice and there's a certain threshold that you have to reach በመጽሐፍ በማውራትና በማንበብ and then if you meet the threshold you get this it's a Maryland award ሌላ ደግሞ ቆያን ቆቡን ረስተሽ መተሽ ነው ልደት አይደል ሲያጣድፍሽ ዝልኩሽ እዚህ ለዚህ ፕሮግራም ሲልኩሽ አይደል ሩህ አርገሻል ሁለት ነው ደግሞ የሚታይ አንድ ነው ሁለት እኔ አንድ ነበር ማከሽ ሁለት ቆይ ያብስራም ሁለት ነው ያለሽ ባይሽ አንቺ ባይሽ ያቃለ ያብስራ ሰራት ሁለት ነው ያላችሁ ምንድነው ልዩነቱ እሱ ደግሞ ቆይ ከዛ በፊት ግን የአብስራ ነው የአብስራ አንዳንዶቹ ተቃቀን ናቸው ካሜራው በደንብ አጣጋርጎ ያሳያል ብዬ ተስፋ አደርጋለሁ ደግሞ ሩቅ ነሽ እንዳልቆጥራችሁ የኔ ስንት ነው ያለሽ ይሄ ያለውሽ አንድ አንድ ነው የሚቆጠር አንድ ብቻ ነው ያለው እና እኛ እንደዚህ አይሰጡንም ብዙ አይሰጥ በፒን ነው የሚሰጡት የሚሰጡትን ስንት ፒን ያለሽ አማርኛ አንድ ዘጠኝ ፒን አለሽ መሀል ላይ ደግሞ ብሉ ታየኛል እሱ ደግሞ ምንድን ነበር ናሽናል ኦነር ሶሳይቲ ናሽናል ኦነር ሶሳይቲ ሁለታችሁም አላችሁ
አንቺ ብዙ ጥራሽ መተሻለ ደትከ አይ ይሄ ነው አሁን ዳታ እንደ የትምህርት ቤቱ ይለያያል አይደል በነገራችን ላይ ካውንቲሽ ምንድን ነበር አን ራንደል ተሳሳትኩ ስም አላውቀው ያንቺ እንደ የካውንቲ ትምህርት ቤቶች ይለያያል ይመስለኛልና የእነሱ ሞንጎሞሪ ናቸው ሁለታቸው ሞንጎሞሪ ካውንቲ ናቸው ይሄ ነው ናሽናል ሆነር ሶሳይቲ እናንተ ደግሞ የትኛው ነው የሎዋን ጎልድ ለቡሉን ማትነግሩኝ ምን ይቆጥ በጣም ተሽጎረጎረብኝ እኮ የምን እንደነስቲ ያለሽ አሳይ እሺ ይሄንን this is national honor society ምን ማለት ነው it's a program it's a honor society you have to apply to it serves both leadership service grade grade yeah and ሁለተኛው right here blue one KU is Spanish honor society almost similar no again Spanishing ቋንቋ የሚያውቁት ሰው ነው የሚገበት እና ሶስተኛው it's for the IB program international baccalaureate program ቀደም ያልሽው ጥናት በጣም ረዳኛልሽው ማለት ነው በጣም ደስ ይላል በቃ ሁሉንም ነው ለማስራ ነግራችሁ ለምን ይሄን እንደምጠይቃችሁ እሺ ሩስቲ ሳይ ምንድነው This is for National Honor Society which is like the same kind of organization like community service and በወጣት ምናምን apply መታረጋው this course I don't know what that was this is for like a county organization but like ሴቶች መርዳት involved የተደረኩት and they like poster ምናምን ለነሱ ሰራ ነበር like the government student government ከሚገናኝ ነው ወይንስ kind of like county government county government ተሳተፊ ነበር yeah for like their women empowerment so this is for that and then my school in Dayapsara pin no misatun so this is for I took like community college courses online and then this is for NSB which is like National Society of Black Engineers which is a club I was part of at my school አንቺ ስፔሻላይዝ ያደረግሽበት ትምህርት ቤቱም በኢንጂነሪንግ ስፔሻላይዝ ያደርጋል ከሱ ጋር የሚገናኝ ነው this black thing my black stool is for the engineering program at my school and the blue one is for the IT program at my school so if you like take all the classes that are required and you get like a certain grade or higher then you're a completer of the program በጣም ብዙ ነው ይሄ መቁጠር አለ ግን አናቆም ቆጥረዋለን አይሽ ነው እስቲ አንቺ ንገሪኝ ቅድም ጀመረሽልኛል ግን ሁሉንም ንገሪኝ እና ይሄን ያገኘሁት የቋንቋ በአማርኛ ነው ያረኩት አማርኛ እንትን ብለሽ ተፈተነሽ ምናምን ለምንድነው ያ ሁሉ ስራ ያ ሁሉ ልፋት ለምንድነው ተምሬ ይሄን አመጣ ደግሞ በጣም ደስ ይላል so he is ከአምስት በላይ AP class ከወሰድሽ AP class ምንድን ነበር advanced placement ሁላችሁም ወስዳችኋል አይደል እኔ IB ነው የወሰድኩት አንቺ IB ነው ወሰድሽው I took AP too AP አለሽ እሺ ይሄኛው was for jazz singers I was a part of the jazz singers club at school this one is for the music honor society that was also part of at school this one was for the countywide SGA that I was on the executive board and this one I was co-president of the የሴቶች ማጠናከር እንዳለች እሷ በካውንቲዋይድ ግን እኔ just በትምህርት ቤት ነው ይሄ and the yellow one the yellow one is just ለሁሉ ሰው የሚሰጥ just for everyone graduating and this one's for being a student government oh you were in the student government ነበርሽ yeah ያው ስራ ደግሞ ሲበሩ ቆስቆጠሪ ይሄኛው ናሽናል ኦነር ሶሳይቲ እንዳሉት ነው ይሄኛው ለአራት አመት ኦነርስ ያገኙት ኦነርስ ስለነበርሽ ቦታሽ ማለት ነው ነጭ ለሁሉም ሰው ነው የሚሰጠው ሌሎቹ ናቸው ካሜራ ይታያል እንዴ ስለጋርጋቸው ነገሪ ምንድን ናቸው ይሄኛው president's award for educational excellence just good grade ማምጣት ማለት ነው ለኪ ክለብ አገኝቻለሁ ሌላ የአካዳሚክ ፔን አገኝቻለሁ የሳይንስ ሪኮግኒሽን አገኝቻለሁ ይሄኛው አላውቀውም ስታር በስታር ነው እሺ ዝም ብሎ ነው ይሰጡኝ ዝም ብሎ ማሰጥሽ አላውቅም አልነገሩኝ ሲሰጡኝ principal's award National Honor Society senior class vice president and varsity athlete award አግኝቻለሁ athlete ምን ትሮጭ ነበር እንዴ no lacrosse እና ዋና lacrosse በነገራችን ይሄን ሁሉ የጠየቅኳችሁ ለምን መሰለኝ እዚህ ጋር ነው ነገራችሁኝ ሩህ ነገራችሁ
የልደት ሌላ ጊዜ ማሳየት አለብሽ Oh, me and Bayush have the same purple አንዴት one. ነው ያላችሁ Yeah, this is for our county for community service hours. If you get above 260. ከ260 በላይ Yeah. ለአገልግሎት ለኮሚኒቲ ከሰጣችሁ ይሰጣችኋል ያኛው ደግሞ ሬጉላር ሆኗል የባዩሽም አንድ አይነት ነው የአብስራስ የኔ ጎልድ ነው የሰጡን ለኦነርስ ያገኙት ኦነር ስላገኙት ሰዎች ያኛው ደግሞ ነጭና ይሄ ለሁሉም ሰው የሚሰጠው ነው በጣም ደስ የሚለው እንዴ አማረባችሁ እውነት ነው ራሳችሁ እንዲደምቃቸዋል ቤተሰቦቻችሁን አስደስታቸዋል ማህበረሰባችሁን አስደስታቸዋል ኢትዮጵያዊነትን ማለት ነው ሌላው ደግሞ ቤተክርስቲያናችንን ያው ደብራችን ቤተክርስቲያን ስንል ሁሉም ቤተክርስቲያናችን ነው ደብራችን ደብረገነት ባለፈው ሁለት እዚህ ምርቃት ተደርጎላችሁ ቤተክርስቲያን ውስጥ ቤተክርስቲያን እግዚአብሔርን አመስገናላችኋለች ጸሎትም ተደርጎላችኋል በመጪው ህይወታችሁ ደግሞ እግዚአብሔር እንዲባርካችሁ ተመረቃችኋል እንደዚህ ደግሞ ስትቆሙ በፊት ለፊት ሁሉም ሰው ነው የረካባችሁና ስለ ሁሉም ነገር እግዚአብሔር ይመስገን ለማለት ነው ቀጥሎ ደግሞ ሰው የሰራውን ቢያሳይ ምንም አይደለም እሺ እናንተ መቼም ይገባችኋል ሰርቃችኋልም ሰርታችሁን ያመጣችሁት ስለ ሁሉም ነገር በድጋሚ እግዚአብሔር ምስጋና ይድረሰው እንላለን ሌላው ደግሞ ይሄንን የሚያው ልጆች አሉ ከናንተ እድሜ የሚያስዋል አይደለ እናንተ ከናንተ በፊት ይወጡ ልጆች አሉ እነሱ የዛሬ አመት 2 አመት እንደዚህ እንደናንተ ኢንተርቪው አድርገው ነበር እናንተ ደግሞ እያዩ ልጆቹ ደስ እንዲላቸው ነገ ደግሞ እነሱ ከናንተ የበለጠ እንደዚህ ዲኮር እንደነ ምን አይደለም እንደዚህ እንዲያምርባቸው ነውና በጣም ደስ ይላል ሁለተኛው ነገር ደግሞ ሰው በዚህ ሰዓት እንዲያገኝ ነው የሚፈልገው ይሄን ያገኛችሁ ዝም ብላችሁ አይደለም አይደል እስቲ በትምህርት ቤት ውስጥ በርግጥ ከተናገራችሁት መገመት ይቻላል ግን ከምንገመት በትምህርት ቤታችሁ ከቀለም ትምህርት ወይ ደግሞ ከአካዳሚክ ትምህርት በተጨማሪ በምን ነገሮች ላይ ተሳተፉ ነበር በደም ዝርዝር አድርጋችሁ እንድትነግሩኝ እፈልጋለሁ ከያብስራን ጀምር ያብስራ ቀጥታ ክለቦቹ ማረጋቸው ነው አዎ ትምህርት ቤት ውስጥ ከትምህርት ከማትስ ከእንግሊሽ ከምናምን ውጪ የምትሳተፉት ነገር አለ በምን እንደምትሳተፉ ተሳተፊ እንደነበር እና ደግሞ ለኮሌጃችሁ ጠቅሟችሁ አልጠቀማችሁም ያን ነገር ቢሉ አብራችሁ ነገር ያብስራ ናሽናል ኦነር ሶሳይቲ አለ ኪ ክለብ የሚባል አለ ኤስጂኤ አለ ምን እንደሆነ በዛው ብታይ ጥሩ ነበር ኤስጂኤ ምንድነው student government yeah key club እና national honor society ትንሽ like አንድ አይነት ነገር ነው ሁለቱም community service ነው national honor society ግን ትንሽ like apply አድርገህ ምናምን ነው የምትገባው key club ዝም ብለህ ነው የምትገባው ግን ሁለቱም community service ያደረገ ነው ውጤት አይታይም እንዴ ለክሊ ክለብ ብዙም አይታይም ለውጭ ለሆነርስ ለናሽናል ሆነር ሶሳይቲ ለናሽናል ሆነር ሶሳይቲ apply አድርገህ ውጤት ተታይቶ ኤሴ ጽፈህ ምናምን ነው የምትገባው ሌላ ምን አደረግ ነበር ትምህርት ቤቴ ውስጥ ቮለንቲር አደረግ ነበር አንዳንድ ስፖርቶች ምናምን ፓርቲሲፔት አደረግ ነበር ለስፖርትም ለማዘጋጀት ላይክ ይሄ ምግቡን ምናምን በዛ ቮለንቲር አደረግ ነበር ወጥ ምናምን ትሰሪ ነበር ለትምህርት basically yeah ወጡ ሲነበር ይወሰራል አንዳንድ ቀናል እንሸጥ ነበር እኔና አንዳንድ ጓደኞቼ ከአስተማሪዎቹ ጋር ይሄ concessions እንሰራ ነበርና ብዙ after school እንቆይ ነበር just like every day like basketball ምናምን ሲጫወቱ እኛ ምግቡን ምናምን እንሸጥ ነበር እሱ ሁሉ ያግዝ ነበር because like በጣም ብዙ volunteer hour ነው የሰጡን ለኮሌጅሽ አግዞሻል አላገዘሽ ያ በጣም አግዞኛል አይደል yeah good ባይሽ በምን ተሳተፊ ነበር ቅድም እንዳልኩት sorry ለመደጋገም but just በኤስጂኤ ውስጥ ሆኛለሁ በትምህርት ቤቱም እና በካውንቲ ዋይድ ነበር ያለው ለሴቶችን ለማበረታታት እና ዩኒፋይ ለማድረግ ፕሬዚደንት ነበር ያለው ከሌላ ልጅ ጋር ምን ነበር ሻንቺ ፕሬዚደንት ነበር president of the club ስለዚህ ከፕሬዚደንት ጋር ተቀመጥኩት ያ እና ከዛም በላይ jazz singers እኔ መስፈን እወዳለሁ so is public relations chair ነበርኩኝ and national arts society just ያብስራ እንዳለችው volunteer አድርግ ነበር በጣም ብዙ society that's it ጠቅሞሻል ወይስ እንዴት ነው አዎ እና ለኮሌጅ ብቻ ሳይሆን like ለራሴ just experience እንድኖረኝ እና
really like ኃላፊነት ለመውሰድ እና leader በመሆን በጣም ነው የረዳኝ። እሺ ሮስ በምን ለተሳተፊ ነበር? ትምህርት ቤቴ ውስጥ National Society of Black Engineers እንዳልኩት በፊት I was really involved like ከፍሬሽመን year ጀምሬ so ለጥቁሮች ብዙ ኢንጂነሪንግ እንዲገቡ ሮቦት እንሰራለን ኮዲንግ ክላስ ምናምን ሆስት እናደርጋለን ለትንሽ ልጅ ያ እንደሱ አይነት ነገር. And then also like Black Student Union, I was the vice president, so like discussion እናደርግ ነበር ስለ Black Student Union. Black Student Union. ስለ like ጥቁሮች issue ምናምን ከዛ event host እናደርጋለን like assembly, guest speaker መጥቶ ምናምን and now like African history ምናምን አይሳይተን like we had a fashion show for African and then like ከትምህርት ቤቴ which like ባዩሽ እንዳለችው like county wide like ሰርቼ ነበር ብዙ like ጥቁሮች እና like underrepresented groups like minorities low income but like education system ውስጥ እንዲሰሙ ምናምን volunteer አድርገን ነበር። ምንድን ነበርሽ የነበር ፖዚሽን ነገር ነበርሽ በካውንቲ ውስጥ? No, I was just like in the leadership of like organizations to help more minorities like get involved. ያ ደግሞ ጥቅም ምንድን ነው የረዳሽ ወደ ኮሌጅ ስትገቢ? I think it taught me a lot of leadership because we started the club. So like it's like it made me connect with a lot of people and it taught me like a lot about responsibility ምናምን. Okay. That's majority ምሰራው ስራ ከትምህርት ቤት ውጭ ነው because የኛ ትምህርት ቤት ብዙ activities clubs ምናምን የሉም ግን አሁን ያ4 አመት ያረኩት SGA የሚባል ነገር ነው Student Government Association for 3 አመት I was my class president እና ለ12 ክፍል ስገባ student body president ነው የሆንኩ እና 12 ክፍል ያልሽ student body president body so the entire school president ነው የሆንኩት ከትምህርት ቤት ውጭ I did a program called the Page program. I got to work with Maryland senators. What Annapolis online honagan. If it wasn't online, bayekanu zanu mehedo. Legislators gara no. Manibala kamal senator gana baramsari. Specific senator allo. Specific senadung. I was just there on visit sarag. On yene senators, I met them. Senator Bidel na. ሌላ ስሟት ጠፋኝ ግን ከነሱ ጋር ነው የሰራሁት ኦንላይን ሰራ ነው የነበርኩት ከዛ ውጭ 2020 ላይ I worked with the Biden for President campaign እነዚህ ሁለቱም ባይደን ካምፔን ሰርታችኋል? ያ አዎ ከዛ በኋላ ሌላ local campaign ከነሱ ጋር ሰራው in New York Student Government President ሆነሽ ምን አረክሽላችሁ ለተማሪዎቹ ምን አመጣ COVID ላይ ብዙ መስራት በጣም ነው የሚከብደው ግን before that we had school events such as pep rallies homecoming dance ምናምን ወደ 10,000 ብር ነው raise ያደረግነው ደግሞ it's just overall school enjoyment activities በጣም ጥሩ እንደውም አሁን በኮቪድ ከባድ ነው ስትይ እንደውም ለምን የኮቪድ ምክንያቱም እናንተ ስንት አመት ነው ከቤት የተማራችሁት ኮቪድ ስለነበረ አንድ አመት ነው አንድ አመት ተኩል ቤት ተዘግቶባችሁ ነበር እኛም አላየናችሁ ስትመጡ አድጋችሁ እንዴ ያለን ያየናችሁ ስንገናኝና ኮቪድ ወቅት በመዘጋቱ ስለምሳሌ ምን አገኛችሁ ምን አጣችሁ ወይ ምን ተማራችሁ በኮቪድ ጊዜ ከነበረው ዝግ እንደ ክርስቲያንም ይሁትና እንድትመልሱልኝ ፈልጋለሁ ከኮቪድ ምን ተማራችሁ የተማርኩበት I learned to be grateful for many things to live in the now especially in March 2020 we didn't really know the future we were very confused we didn't know the seriousness of the virus not so what we see just how quick that is how quick life changes now I learned how to live in the now, how to appreciate my life. During COVID saat, I got closer to my faith because of it. What I lost during COVID,
I lost the high school experience, as you guys know. በጣም ነው የሚያሳዝነው ግን you know everything happens for a reason. ግን እንደ ክርስቲያን በየጨመረበት ነበር እንደ ክርስቲያን ምን እስቲ እንዴት አየሽ? አኖ ግሬትፉል ነው ማለት እግዚአብሔር በሰጠን ነገር ሁሉ አንዳንዴ ማመስገን አለበት። ቤተክርስቲያን ነው ዝግት አለ አይደል? ሲዘጋ ደነገጥሽ ድሮ እንቅልፍ ቅድም እንቅልፍ ራሱ አሁን በእንነቃ ማናገኘው ነው ቤተክርስቲያንና እሱ ለመጨመር ትፈልጋለሽ ከቤተክርስቲያን ከክርስቲያን አቋያ ምን እንደ ተማርሽ? As we said, it was a struggle. We used to complain about going to church, you know, the little things like that. But when something you have for such a long time is taken away from you, you realize the worth of it and how much you're supposed to value it. So going to church, even though we expect that as a every week thing and we see that as kind of an annoying thing or something we don't really look forward to, COVID bahala, we see it as a privilege, not everything we can get all the time. Thank you. Rose, COVID ምን አይሽ ምን ተማርሽ እንደ ክርስቲያንም እንዴት ታየሽ? I think COVID, like obviously like a lot of us were isolating at home, so like busy like bachenya aragan like it taught me to be like reflective and learn how to practice my faith outside of church because like I mean kakadase by YouTube and I know but it's not really the same, but like a bit metzale and like reading Bible like in my room when I'm in, it taught me like it got me closer to God, and also like I think it helped me grow like by myself because like I really wasn't with my friends and stuff like that and there wasn't as much going on in my life, so like I had a lot of time to think and reflect. But yeah, I also I understood like what a blessing the church was because it was closed for so long, so coming back. ባዩሽስ? ለብዙ ሰው ለትልቅ ሰው ለኛም ለህፃናት like በጣም የፈተና ጊዜ ነበር because it just left us alone with our faith alone. So it was either a break it or make it for a lot of Christians. ለብዙ ክርስቲያን like በሃይማኖቱ ጠንካራ ሁን ወይስ ውደቅ የሚል ሰዓት ነበር። ለኔ ሁለቱም ነው። I experienced both. It was hard to strengthen my faith when there was no qadase, when there was no church, when there was no mezmur, when there minim sainor, just like it's just your faith carrying you. So and I know a lot of people can relate, but I'm tillik ፈተና ነበር ግን አለፍነው። So እግዚአብሔር ይመስገን። አሜን። ያብስራ እንደነሱ ያሉት ግን like ዋናው የለመድኩት just ሰዓት አይበቅ like no matter ምን situation ውስጥ ምናምን ስትሆን ሁሌም ሰዓት አለኝ ምናምን ትላለ ከዛ ግን የለህም። በሃይማኖትም በትምህርት ቤት አሁን እኔ 10ኛ ክፍል ነበርኩ ከዛ በ12ኛ ክፍል ጀመርኩና ምንም ማድረግ የምፈልግ ገና አላወኩኝም። ለምን እኔ ያልኩት ሰዓት አለኝ በኋላ አስባለሁ ምናምን። በቤተ ክርስቲያንም እንደዛው ነበረ። ችግር የለውም ይሄኛውን ሳምንት መስካረኩኝ I'll just go next week ምናምን እየተባለ next week ተዘጋ። ከዛ በኋላ ተዘጋ ከዛ out of nowhere just like next የምትለው አልነበረም። እሱን ስታየው like more appreciative ሆነ especially አሁን ስን ኮቪድ ሲዘጋ ማርች ውስጥ ነበረ ጾም I think ሊገባ ሲል ወይስ ገብቶ ነበረ የፋሲካ ጾም እና ለመጀመሪያ ስንጀምር ትልቅ ዋናው እኔ like realize ያረኩት ማለት ነው ፋሲካ ጾም ቤት ውስጥ spend ስናደርገው ነው። ሌላውቹ also okay it's just a Sunday, you know we'll probably just get off of quarantine next week ምናምን እየተባለ ከዛ ደግሞ ፋሲካ ቅዳሴውን ከፍተን ቤት እየተቀመጥን ነበረ። ቴሌቪዥን ታኔላ and then ሳለሜላ እሱ በጣም just made me appreciate ሁሉንም ነገር ያለን like ሁሌም just ችግር የለውም ትንሽ ደክሞኛል በዚህ ሳምንት በሚቀጥለው ሳምንት አደርጋለሁ ምናምን የምትለው ነገር ሁሉ just በአንድ ቶሎ ማለቅ ይችላል። መዘጋት ለናጣው እንችላለን። ስለዚህ more like አሁን ያለኝን ነገር ማመስገን እንድትጠቀም appreciate ማድረግ በጣም ደስ ይላል። እውነት ነው ብዙ ነገር ተመረናል። ድሮ በመጽሐፍ ቅዱስ እንሰማቸው የነበሩ ታሪኮች የሉም ውሃ ዘንቦ 40 ቀን ምናምን ያለውን ችግር እኛ አየነዋል ተጨንቀን እግዚአብሔር ሊያስተምረን ያመጣው የሞቱትን ወገኖቻችንን ይጠብቅልን ደግሞ ዳግም እንዲያ ነገር እንዳይመጣብን እሱ ይጠብቀን ነው የሚባለው።
ተመልካቾቻችን በመከታተል ላይ ያላችሁት የአቢላክ ቴሌቪዥን የቤተሰብ መርሃ ግብር ነው። በዛሬው መርሃ ግብራችን በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋሽንግተን ዲሲ በሚገኘው ማለት ነው በአንጋፋው በበኩር ሃይማኖት ትሩፋት ሰንበት ትምህርት ቤት በመዘመራነት የሚያገለግሉ እንደዚሁም ደግሞ የ12ኛ ክፍል ትምህርታቸውን ጨርሰው ወደ ኮሌጅ ብቻ አይደለም የሚሄዱባቸው ትምህርት ቤቶች በጣም ትልልቅ ትምህርት ቤቶች ናቸውና እንደዚህ በኩራት የምናያቸው ልጆቻችንን አብረን እየተነጋገርን የምንገኘው በድጋሚ ይህ የአቢላክ የቴሌቪዥን መርሃ ግብር ከመምህር ዶክተር ዘበነ ለማ ጋር በመሆን ዘወትር ሐሙስና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይተላለፋል። እንድትከታተሉ እንጋብዛለን። አብራችሁ ደግሞ ስለቆያችሁ ያመሰግናችሁ። አሁንም ቀሪው ጊዜያችንን አብራችሁ እንድትቆዩ እንጋብዛለን። ከዚህ ደግሞ በተጨማሪ እነዚሁ መርሃ ግብሮቻችን በዩቲዩብ ላይ በመምህር ዶክተር ዘበነ ለማ በሚለው ዩቲዩብ ቻናል ላይ ታገኙታላችሁ። እንድትመለከቱ የቻናሉም ደግሞ ተከታታይ እንድትሆኑ ሰብስክራይብ እንድታደርጉ የሚቀርቡት መርሃ ግብሮች ሌሎች በማካፈል እንድታግዙም እንደዚሁ እንጠይቃለን። እንቀጥላለን። አብራችሁ እንድትቆዩ እንጋብዛለን። በድጋሚ ተመልካቾቻችን ተመልሰናል። የአቢላክ ቴሌቪዥን መርሃ ግብራችንን የቤተሰብ ፕሮግራማችንን ዛሬ እየተከታተልን ያለ ነው። ከኔ ጋር አብረው የበኩር ሃይማኖት ትሩፋት ሰንበት ትምህርት ቤት ዘማሪያን አሉ። ዘማሪት ልደት ሞገስ በትልቅ ውጤት ጨርሳ ወደ ፕሪስተን እየሄደች ያለች ፖለቲካል ሳይንስ ለማጥናት እየተዘጋጀች ያለች እህታችን ናት። ሩህ ሰለሞን እንዲሁ በትልቅ ውጤት ከሁለተኛ ደረጃ ትምህርት ከሃይስኩል ተመርቃ ወደ ኮሎምቢያ እንዲሁም ትልቅ ትምህርት ቤት ነው ወደዛ እየሄደች ያለች እና ኮምፒውተር ሳይንስ ለማጥናት እየተዘጋጀች ያለች እህታችን ናት። በዚህ ደግሞ በቀኝ ካሉት ውስጥ ባዩሽ ጌታቸው እንደዚህ እንደምታዩት እንዲዳምቃ ሃይስኩል ትምህርት ቤቱን ጨርሳ ጆርጅ ዋሽንግተን ትምህርት ቤት እየሄደች ነው። አናደር ቢግ ትምህርት ቤት ማለት ነው። በዚህ በኩል ደግሞ አረንጓዴዋን ለብሳ እንደዚህም አምሮባት የምናያት የአብስራ ተመስገን እሷም እንደዚሁ እንዲዳምቃት የሃይስኩል ትምህርቷን ጨርሳ ፒትስበርግ ዩኒቨርሲቲ አናደር ቢግ ዩኒቨርሲቲ ማለት ነው እዛ የምትሄድ እዛ ደግሞ ሄዳ ቢዝነስ ለማጥናት እየተዘጋጀች ያለች እህታችን እኔ ልጃችን ብላችሁም ጥሩ ነው እንደማለት አንዳንዶቻችሁ እነዚህ በጣም ህፃናት ናቸው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ስለ ሁሉም ነገር የእግዚአብሔር አምላክ ስም የተመሰገነ ይሁን። አንዳንዱ እየሰሟችሁን ስለናንተ ልጠይቃችሁ ነው። እሺ ቀጥለው ለምሳሌ ቅድም ስናወራ አብስራ ምን ብለሻል? አማርኛ ነው እንደው ማፊን የፈታውትና ባዩሽም ደግሞ እኔ በአማርኛ ናፊን የፈታውት እንደውም ትምህርት ቤት ስገባ ምን አደረጉኝ ያልሽው እንግሊዘኛ እንደ ሁለተኛ ቋንቋቸው ለሚማሩ ሰዎች ፕሮግራም አስገብቶሻል። በጣም የሚጠቅም ፕሮግራም በነገራችን ላይ ፎርማሊ ቋንቋ እንድንማር በጣም እንደሚረዳ አውቃለሁ። እዛው ላይ አስገብቶኛል ብለሻል። ወደ አብስራ ልሂድ። የአብስራ ነው ትምህርት ቤት ስትገቢ ሰምቻለሁና እንግሊዘኛ ስለማትቺ ከአስተማሪዎች ጋር ማግባባት አትችይም ነበር አይደል? በምን ነበር የምትግባቢው? የኔ ትምህርት ቤት ውስጥ የፕራይቬት ካቶሊክ ትምህርት ቤት ነበር የምሄደው እና አብራኝ አንድ ሌላ የኛ ዘማሪ በእምነቴ ትሄድ ነበር። በእምነቴም ከሻን ክላስ የረበሻት ያወጣት ምንድነው የምትለው ብላ የኔ ውስጥ ያስገባት ነበር። ሽንት ቤት ነው መሄድ የምትፈልገው ርቧት ነው ምናምን ያለች ታስተረጉም ነበር። በትርጉም የተማርሽው ማለት ነው። ከዛ ደግሞ አንድ ቤት ደግሞ መጥተሽ ምግብ አትበይም ነበር አይደልና ምግብ እንድትበይ የተደረገ ነገር ነበር አይደለ? ከቤት ተደውሎ ትምህርት ቤት ምናምን እስቲ እሱን በደንብ ንገሪኝ። ብዙም አላስታውሰውም። ትምህርት ቤት የደወለች ትምህርት ቤት ደውላ አንድ ጊዜ አልተናገረችም? ምግብ አልበላም ማለች ብላ አላወራችም? ሽንታሪ ኦኬ። ትምህርት ቤት እኔ ብዙ ምግቡን አልወደውም ነበርና ሁሌም ይልኩልኛል። ለእናቴና አባቴን ይደውላሉ ምግብ አልበላችም ደግሞ ይላሉ። እዛ ምግቡን ይልከዋል ቤት እንድበላው ያሉ ወይስ አልበላችም ብለው እንዲያሳዩ። ከዛ አንድ ቀን እናቴ ካምባላ ካልበላሽ ትምህርት ቤት አትሄጂም ብላኝ ነበር
እሺ ችግር የለውም አልሄድም ምናምን አልኳት እየተጨቃጨቅን ነበር ገና በልጅነቴ ማለት ነው ከዛ እሺ አትሄጂም ካም በኋላ አስተማሪሽን እደውላለሁ አለች አስተማሪዋን ደወለች ትምህርት ቤት ካም በኋላ ያብስራ አትሄድም ብላ ዘጋችው በስልክ ዘጋችው ከዛ እኔ መሳቅ ጀመርኩኝ ለምን ሳቅሽ ስትለኝ አሁን አስተማሪ እንዴት አማርኛ ይገባታል ብዬ ነገር ስልኩን አስጣንቺ ልታስፈራራ በአማርኛ ነበር የምታወራው እንግሊዝኛ ነጭ አስተማሪን ማለት ነው በሳነሽ ለአባትሽ ነገርሽው አይደል ለአባትሽ ሚስ ማን ነበር ተስተማሪ ታስተውሻታለሽ እንደሚስ እኮ አማርኛ ይችላል ማለት ነው ሳቅሽባት በሳነሽ አማርኛ መቻለሽ ጎበዝ ባዩሽ ደግሞ ስሳማ ትንሽ ሆነሽ ያው ዝርዝሩ ማውራት አያስፈልገንም እሺ እዚህ ሀገር ሰልፍ ምናምን የፖለቲካም ሰልፍ ይካሄዳል አይደል የተቃውሞ ሰልፍ ቴጅ ነበር ትንሽ ሆነሽ እሱን ታያለሽ ኮፒ አድርገሽ ትመጫለሽ ከዛ ደግሞ ቤተክርስቲያን ወስጥ መጪ ለምሳሌ መምህር ዘበኔ ሲያስተምር ታያለሽ አሉ እሱንም ኮፒ ታደርጊያለሽ ከዛ ደግሞ ሶስተኛው ደግሞ የሆነ ነገር ደግሞ አላሉ ተከላኪና የምታወሪ ነገር ነበር እስቲ ንገሪኝ ስለሱ So አባቴ ነው በደም ማስረዳት የሚችለው ከኔ ግን ትንሽ ማብራራት እችላለሁ I was really active as a kid but I was so loud and so just ማውራት ፈልጋለሁ እና ሁሉ ነገር አሁን ልጆች አሁን በዚህ ሀገር ስፖንጅ ነው የሚባሉት ለምንድነው ሁሉ ነገር ለቅመን ሶቅ አድርገን ነው so specifically ቤተክርስቲያን ውስጥ ሰሆን መምህር ሲያስተምር ሳየው ቤት መጥቼ እኔም መምህር ሆናለሁ ብዬ ማስተማር ጀምር ነበር ትምህርት ምን መጽሐፍ ነበር የምትይዥው ምን መጽሐፍ ይዘሽ ነበር Oh no የመጫወቻዬ ደብተር አለ እሱን ይዤ እንደ መጽሐፍ ቅዱስ አስመስየው like ይሄ ህፃን ሆኜ ነው ትልቅ ሆኜ አይደለም ደግሞ ግን ሰማሽ ፈርተሽ ነው ሁለት አመቴ ሆኜ 3 አመቴ ሆኜ እንደ መምህር እነዚህ አይሁዶች ምናምን ማለት እሱ ያለውን ከዛ ደግሞ በመሃል ወዲያው ተቀየራለሽ ቀይራለሁ ወደ መስመር እና ወደ መዝሙር ወደ መዝሙር ተቀላቀያለሽ ያ ወደ መዝሙር የፖለቲካም ተቃውሞንም ነው ያለሽ everything on 3 in 1 so yeah በጣም ነው የሚገርመው ፖለቲካ መስማት ከፈለክ አለው አልፈልግም ትምህርት አልፈልግም ካልክ ትምህርት መስማት ፈልጋለሁ ካልክ ስም አለ እሱን አልፈልግም ግን መዝሙር መስማት ካልክ ነው የምፈልገው ካልክ ስም አለ በጣም ደስ ይላል ሮስ እስቲ ልጅ ሆነሽ ትዝ የሚልሽ ነገር ምንድነው የሆነ ደው ከር ገጣሚ ባልገር የሚያስቅ ነገር እስቲ አንድ ነገር ይልስ በአማርኛ ላይ ነው ልደት የምታውቀው ነገር አለ መሰለኝ በጣም እየሳቀች ነው ልደት መቃጠም ፈልጋለሁ እኔ ላስብበት okay አባቴ ብዙ he always talks about this on ወደ 2 አመት ነው የነበርኩት ወይስ 3 አመት ልጅ ሁሉ ጊዜ ቤተክርስቲያን በጣም ብዙ ነው የሄድኩበት ሞገስ እዚህ ሲሰራ እና አባትሽ ሞገስ እዚህ ቤተክርስቲያን ያገለግል ነበር ማለት በደንብ የአድሚኒስትሬሽን ስራውን በደንብ ይሰራ ነበር እኔ ስመጣ እሱ ነበር የሚሰራው የዛሬ 18 አመት ምናምን ማለት እሺ አሁን በእንግሊዝኛ ነው ማለት so when I was a kid there would be older women you know just sitting around praying or whatever just sitting around I would be just when I was a kid I wouldn't even interact with the younger kids I would interact with the older people I would just sit next to them I didn't even know them I would just sit next to them I would look at them I would say hi Balalash I would ask those things they would be in shock I mean they would look at me like I was How old were you like ስንት አመትሽ ነበር 3 3 አመት ሆነሽ ባላለሽ ትጠቂያለሽ ማለት that's all he reminds me of በጣም ደስ ይላል ሮስ ደግሞ ኢትዮጵያ ሄደሽ ነበር አንቺ እስቲ ከኢትዮጵያ ምን አንዳንድ ገጠመችሽን አካፊን ከፈለግሽ actually አነጋ ሳወሳለሁ አያቴ ቤት ስንቆይ like ከነከዝኖቼ ጋር ምናምን like walk እናደርግ ነበር አዲስ አበባ ነው ቤቷ so ስንሄድ ምናምን like እንግሊዝኛ እንዳታውሩ ምናምን እኛ like አልገባን ለምን እንደማናወራው like እና ብዙ like ልጅ ያጋጥመን ነበር ምናምን ስኔ መንገድ ላይ ምናምን like ጆሪዎች ምናምን ጆሪዎች እኛ እኔና እህቴ አንድ ቀን like ዝም ብለን like በእንግሊዝኛ አወራን like
እንደውም ይሉት ለምን መንግስት ያማራውት ማንችለው ምናምን ከዛ ልጆች ይሰድቡናል like መንገላ እኛ like አልገባንም ለምን እንደውም ይሰድቡ ምናምን like ፈረንጆች ስለሆኑ ምናምን ግን እግዚአብሔር ስለሆነ ሰደባቸው በጣም እኔ ብዙ ነገር ታወሪኛለሽ ብዬ ነበር እናንተ ሁላችሁ ጓደኞች Can you cut that out? I actually have a different story. Okay. ካልሳቅን ትቀጫለሽ Okay. አንቀን so ደስ ነበረን የቆየ ነው እኛ ወላጆቻችን ሄዱ ነበር so like ለስላም ለማለት ምናምን so ልጆቹ ብቻ ነው ቤት የቀሩት so እኛ ከከዘኖቹ ጋር like እነ ይሉ ምናምን ከዚህ ሀገር የመጣ ነው like ሄደን like explore እናድርግ ምናምን so ስንሄድ like ደረጃ ላይ ወጥተን ነበር right like ብዙ what's it called ተራራ አለ ደሴ ውስጥ አዎ so like እዛ ሄደን ነበር ከዛ ስንመለስ ሁለት like ሰው ያጋጠሙን በግ ይዞ ስናየው oh my god he's so cute ምናምን ያ ትንሽ በግ ከዛ ፊታችን ውስጥ ቆረጡት ጫን ወጣት እንደምትል ይሉ ያለቀሰች ምናምን ትንሽ ነበር መንገድ ሰዎች መንገድ አይደለም መንደር መሆን አለ ያ ተራራ ነበር እናንተ ልክ እንደዚህ አሜሪካ ውስጥ እንዳለ ውሻ ፔታታው ነበር like oh my god he's so cute ምናምን ብለን ከዛ አንገቱን ቆረጡት ደግሞ ምናምን ስናየው ጫወን ምናምን ሮጥን ወደ ቤት ከዛ ወደ ቤት ስንሄድ ቤተሰባችን ሁሉም ሰምተዋል like ወደ ቤት ምናምን ሁሉም ስለሰማ ጩኸታችን ለቤተሰባቸው ተናገረ ምግብ አልበላችሁ ልበል ከዛ በኋላ እንበላማላችሁ እንዴ ያ ባጉን ምናምን like ስጋ መብላት ፈራ ስጋ መብላት ፈራች ከዛ በኋላ ያው ረጋው እዚህ ማገር ስጋው እንግዲህ ታርዶ ነው የሚመጣው እስቲ ወደ ኢትዮጵያ ልውሰዳችሁ እየጨረስን ነውና በአሁን ሰዓት ስለ ኢትዮጵያ ተሰማላችሁ ስለ ኢትዮጵያ ስለ ሀገራችን እኛ አሁን ስንጠራ እናንተ በተለይ እዚህ ተወለዳችሁት ሁላችሁምና አሜሪካዊ ብቻ አይደለም የምትባሉት አይደለ አሜሪካ ሚል ላይ የሚጨመር ነገር አለ ኢትዮጵያ አሜሪካዊ ነው ኢትዮ አሜሪካንስ ናቸው አይደለ ለምን የምትባሉት አይደል ተሳሳትኩ እንዳረሙኝ አማራ ልክ ነኝ እና ስለ ኢትዮጵያው ስለ ሀገራችን ተሰማላችሁ ወሬ ነገር በተለይ በአሁን ሰዓት ምን ተሰማላችሁ ለምሳሌ ሲካብ ስራ በጣም ዝርዝሩ ሳንገባ ምን ተሰማያለሽ ስራ ስለ ኢትዮጵያ በጣም ብዙ ነገር የምሰማው ነገር አለ ከበሰው መጥፎ ነገር ነው የምሰማው አሁን ብዙ መጥፎ ነገር ነው የሚሰማው more like የጦርነት የሰው ችግር ምናምን ነው የሚሰማው especially ዜና ላይ and like ሌላ አርቲክሎች ምናምን በጣም ብዙ ችግር ውስጥ ነው አገሩ የገባው currently እና የሚሰማው ብዙ ጥሩ ነገሮች ያሉ ባዩሽስ I would agree with you Apsara አሁን like Ethiopia is very divided ሁሉ ሰው ነው የገደለ and what's even more sad about it is እዚህ በጣም ብዙ like የተማርን ሰው ነን like education ያለ ብር ያለበት አገር በጣም ትልቅ አገር ነው ነን always እኛ የምናስበው የራሴ ሰው ሞተ ይሄ ሰው ሞተ instead of like ሁሉ like ኢትዮጵያዊ ሁሉ ሞተ አንልም አይደለም አየኔ ከዚህ ሀገር ከዚህ ዘር ሞተ አሁን በጣም just we're in a ከፍተኛ ችግር ላይ ነን ያለነው and I pray that everybody seeks the help and like they seeks the help that they need yeah ሩስት ሰማያለ ስለ ኢትዮጵያ ያ አንዳንዴ like ዜና ምናምን እሰማለሁ and like article ያለችው like አንባለሁ እኔ በጣም ያሳዝናል ብዙ ስለ ጦርነት ምናምን ይነገራል እና ሰው ሲሞት ምናምን ይሄ ህዝብ like ተገደለ ምናምን እና ከብዙ like side ነው የሚሰማው በዚህ like በዚህ group like እነዚህን ገደሉ በዚህ group like እነዚህን ገደሉ ስለ ዘር ምናምን ብዙ ያወራሉ ምናምን እና እኔ like ብዙ ጊዜ ችግር ስለሆነ like አውቃለሁ like ስለሚያሳዝነኝ ምናምን ብዙ አላነባም ግን like ባዩሽ እንዳለችው like አገራችን like it's not in a good condition right now but I know that in the future hopefully God willing it'll like grow and become better ልደት ሰማያለሽ እንጂ በጣም ብዙ ነው የምሰማው through social media ዜና ምናምን በጣም የሚያሳዝን ጊዜ ነው ግን at this point we have to pray and this country needs healing to say the least
አሁን ለምንሰማው ነገር እንደው ምን ቢሆን ይሻላል ታስባላችሁ እስቲ እንደ ሶሉሽን ለምሳሌ አብስራ ምን ቢደረግ ይሻላል ታያለሽ ዋናው እድሉ ቢሰጥሽ መናገር ብትቺ ማቅረብ ብትቺ ምን ታቀርባለሽ ዋናው መጸለይ ነው ለምን የኢትዮጵያ ችግሮች ጦርነቱ ምናምን በቀላል በአንድ ሰው በሁለት ሰው የሚደረግ ነገር አይደለም በጣም በብዙ አመት የተሆነ ነገር ነውና በጣም በብዙ ልፊያ የሚያልቅ ነገር ነው ሲያልቅ ሲደርስ ግን በዚህ አሁን ዋናው just information ብዙ ሰዎች ይሄ እንደዚህ ተሆነ ምናምን ይላሉ like ብዙ የሚያውቁትም ነገር ሳይኖር ዝም ብሎ ያወራሉ like ይሄኛው እንደዚህ ስላረገ ምናምን ይላል ግን የሌላውን ሳይድም understand ሌላም like understanding and not just like ለሌላዎቹ ሰው ማዘን የራስህም ዘርም ባይሆን የራስህም like ወንድምም ባይሆን just I feel bad for them ማለት አንዳንዴ that's like ትልቁ ነገር because ሁላችንም አንድ ሀገር ነን that's the most important thing ሁላችንም ይሄኛው ሰው ካለን we're just going to stay divided and I'm ምንም like solve አይደረግም so ያብስራ ስምንት ያለሽ ምን ይደረግ ታያለሽ በመጀመሪያ I think a lot of the problems in I hate this terminology but third world country no Ethiopia የሚባለው ግን በነዚያ በኢትዮጵያ አይነቶች አገር one of the biggest problems is poverty ሰዎች እየተራቡ ነው ሰዎች እየሞቱ ነው there's no clean water ምግብ ምናምን እና በድህነት ስለሆነ a lot of the problems stem የሚያደርጉት building schools building like ለውሃ ለማድረግ የምግብ source donate ማድረግ building and starting and founding more organizations ለህፃናት and most importantly educating at least ልጆቹን ለምንድነው education is the one thing knowledge is the one thing ከሰው መስረቅ የማይችል you know ቤቱን እቃውን መስረቅ ትችላለህ ግን እውቀቱን መስረቅ አትችልም so ለነዚህ ሰዎች ለሀገራችን ያሉት ሰዎች ትምህርት ቤት መስራት እና እውቀት መስጠት ስለዚህ ሁለታችሁ ያላችሁት ቅድም ያብስራ ሶሻል ሚዲያ ላይ የሚወጣው ነገር ዝም ብለን በማየት ሳናገናዝብ የምናደርገው ነገር አለ የኔ ብቻ ምንለው ነገር አለ ያልሽው እንጂ ደግሞ ደህንነታችን ብናስወግድ ሰላም እንሆናለን ነው አይደል ለዛ ደግሞ ትምህርት ቤት ጤናው ምኑ ያስፈልጋል በጣም ደስ ይላል ሮስ እነሱ እንዳሉት like we need like unity like even like I think like Ethiopia is really divided and that's where like a lot of like the war and like the conflict comes from also Bayushindachu like more like money and resources but especially like ክፍለ ሀገር ምናምን ሲሄዱ there's not like electricity but ትምህርት የለም even like ብዙ ልጆች like just መንገድ ላይ የሚኖሩ ምናምን ያጋጥመዋል like በህፃንነታቸው ስራተኛ መሆን like በደንብ ሳይማሩ ምናምን ትምህርታቸውን አቋርጠው so like ለነሱ like we need more funding and resources so I think Ethiopia needs like money and like resources be donated በጣም ብዙ ነገሮች ነው ያሉት what's necessary to fix what's going on ግን ልክ እንደ ያብስራ ያለችው misinformation is the root of all issues I think educating ourselves on what the real issue is instead of spreading misinformation ዝም ብለን ማውራት አያስፈልግም if we don't know anything አሁን ስለ about the war ሳናውቅ ማውራት አያስፈልግም if we don't know it we can't just spread information we can't divide ourselves because one person said this because one person said that you have to educate yourself you have to know what the truth is even if you want to believe another thing poverty is also an issue ድህነት it's an issue we need to fix I think the diaspora the people who have the resources need to take advantage of the privilege that they have and help their country go back home and help you know our home out ብዙ ጊዜ ልደት የሚቀጥሉ ጥያቄዎችን ሁሉ ታነሳለችና ቀጥሎ ደግሞ ጠይቃችሁ ፈልገው እንግዲህ እንዳልነው ኢትዮጵያውያኖች ነን እናንተ ደግሞ እድሉን አግኝታችሁ ጥሩ ትምህርት ተምራችሁ አሁን ደግሞ የበለጠ ትልልቅ ትምህርት ተምራችሁ ልትሄዱ ነው ፖለቲሻንስ አሉ እንግዲህ እንዲሁ ከቀጠልን የአይቲ ሰዎች ይኖሩናል ሐኪም ይኖረናል የቢዝነስ ደግሞ ሰዎች ይኖሩናል እናንተ አሁን ወደፊት እድሉ ቢኖራችሁ ወይ ደግሞ ቢሰጣችሁ
ወይ ደግሞ ውስጣችሁም ካለ ድንገት የምታስቡት ነገር ካለ ለሀገራችሁ ለኢትዮጵያ ምን ለማድረግ ታስባላችሁ? ማንም ሰው ሊጀምር ይችላል። በቃ እርዳቻ ነው። አሁን I have the privilege on education ራሱ I have the privilege to go to school እና እነዚህ ልጆች back home I want to help them out. Yeah, starting from there I want to help them out. Yeah, I agree. Especially like you see a lot of people, they go back to Ethiopia and they like build schools or they donate books or like help people get access to clean water. So just like donating like money and time is like really important. አንቺ ግን ምን ታስቢያለሽ? የምታስቢው ነገር አለ አሁን? ወደፊት የምትይው ነገር አለ? I really want to help like there be more education in Ethiopia, especially like ገጠር አካባቢ, like with kids that have less resources. So like helping them like build schools and like have more school material and stuff. Ayush? ቅድም አንስቼው ነበር. There's a big stigma against like mental illness in Ethiopia from what I understand and what I grasp. እንደ ከባድ ነገር አይታይም የአእምሮ ህመም and I want to remove this. I hope to remove the stigma against mental illness and እንዲያካብዱት እና ለብዙ በሽተኛ ሰዎች እርዳታ እንዲኖር እፈልጋለሁ, like building more hospitals and just really just building the resources. ታስቢያለሽ እንደዛ ማድረግ? ያብስራ በፊት እንዳልኩት like information more just like እኔ ማድረግ በመችልበት በራሴ ማገዝ እፈልጋለሁ ኢትዮጵያ ተመልሼ ምናምን ግን አንድ ሰው like አይበቃም ከውጭ ሰው አምጥቼ like if I could inform them of what's going on you like በጣም ብዙ ሰዎች አሉ like they want to go to like third world countries and do like all of this stuff volunteering ኢትዮጵያ እንደዛ አይነት ነገር በጣም የሚፈልግ ይመስኛል ለምን ራሱ እዛ ስትሄድ የኔ ቢጤ በጣም ነው ያለው ለነሱ ቤቶች ምናምን የሚሰሩት በጣም ብዙ ሰዎች አለ የሚፈልጉት ምናምን just disconnect ስለሆነ አያውቁም ደሞም አይሄዱም if there was like a way to like connect those people to the people in Ethiopia with like good intentions I would like to find them በጣም ደስ ይላል እግዚአብሔር ደግሞ ብሎ ትምህርታችሁን ጨርሳችሁ የምታስቡት ነገር እንድታረጉ እግዚአብሔር ይርዳችሁ አሁን ጨርሰናል አንድ ጥያቄ ልጠይቃችሁ ነው አሁን እናንተ ሃይስኩል ጨርሳችሁ ቀደም በነገራችሁ መንገድ ቤተሰብን መርዳታ በራሳችሁም ታይም ማኔጅመንት ፕላን አድርጋችሁ ጥሩ ነገር ነው ያደረጋችሁት ምትይሉት ነው ትልልቅ ትምህርት ቤት ነው ምትይሉት በጣም ስም ያላችሁ እናንተው ሲጨርሱ ትምህርታችሁን አያም ፍሮ ምናምን ብላችሁ ምትጠቀማል አራታችሁም ስሙ ያማር ዩኒቨርሲቲ ነው ምትይሉት እስቲ ደግሞ ከናንተ በታች ላሉ ልጆች በዚህ ሀገር አሜሪካን ውስጥም እንዲሁ ደግሞ ኢትዮጵያ ላሉ ይሄን ፕሮግራም ለሚከታተሉ ልጆች የምትመክሩት ምክር ካለ እናንተ ደግሞ ተማሪ ብቻ አይደላችሁ በቤተክርስቲያን አገልጋይ ዘማሪያንም ናችሁ አይደለ እስቲ ይሄንንም አንድ ላይ አርጋችሁ ለልጆች ምን ተመክራላችሁ I think twice at least like reach out to people with experience like even if it's like a sibling or somebody you know at church or like ቤተሰብ ያለ like college የተማረ ምናምን እነሱን ጥያቄ መጠየቅ እንዴት ነው ኤሴይ የሚጻፈው እንዴት ነው እንደዚህ የሚደረገው ምናምን I feel like ጥያቄ መጠየቅ is like really important so like getting advice from like as many people as you can is really important kind of like what Eru said not only with school ግን like ከሁሉም ነገር ጋር ከቤተክርስቲያንም ነገር ጋር ከውጭ ከትምህርት ቤት ውጭም ያለውች ነገር like if you ask for help no one's really going to say no you know ቤተክርስቲያን ሄደ መጽሐፍ ቅዱስ መማር ፈልጋለሁ ብለ በምንም አመት ብትሆን like no one like አንዳንድ ሰዎች ባንቺ አመት አታውቂ ምናምን ይሉ ይኖራል ግን አንድ ሰው at least you'll find someone that will help you out or like ትምህርት ቤት I need some help ምናምን ቢባል ያግዙሃል ወጭም ያግዙሃል just ask for help basically Ayush So the only advice that I would like to give to anybody younger is I would much rather have the regret of the person refusing me advice or refusing me information than having the regret of, oof, I wish I told them, or I wish I asked, I wish I found out more about this. So never be afraid to ask questions. They said it beautifully themselves. And the other piece of advice that I would give is everyone's journey and everyone's path is their own. ልረት ካረገች እኔ ማረግ ያለብኝም እሩ ካረገች እኔ ማረግ ያለብኝም ያብስራ ካረገች እኔ ማረግ ያለብኝም ያብስራና የኔ path
የተለያየ ነው even አንድ ቦታም ብንደርስ maybe my መንገድ might be longer የሷ መንገድ might be faster same with them too so don't do anything because somebody else did it do it because you actually want to because at the end of the day it's that's what's going to make it worth it በጣም ጥሩ that any advice yeah as Bayush said it's much better to live a life of saying okay I'm glad I did it rather than regretting not doing something. Also take every opportunity you can. Take advantage of the privileges that you have right now because not a lot of people have the same opportunities that you have. Ask questions. That's the key. That's the only way you'll strive, to be honest. The more knowledge, the more places you'll go. በጣም እናመሰግናለን ጥሩ ምክር ነው የመከራችሁት እናንተም ደግሞ በፊት የነበሩት ልጆች የመከሩት ምክር እንዳያችሁት እንደሰማችሁ እንደተከተላችሁ ተስፋ አደርጋለን እንግዲህ እናንተ በትምህርታችሁ እንደዚህ ጎበዞች ናችሁ ሌላው ደግሞ በቤተክርስቲያን ደግሞ አገልጋይነት ደግሞ ዘማሪያን የሰንበት ፕሬዝም ዘማሪያን ናቸው በሰንበት ፕሬዝ ስር እስቲ እግዚአብሔርን በተለያየ መልኩ ስለምናመሰግነው ለምን አንድ ዘማሪያን ዘምረም መረጡና አንድ መዝሙር መቤቴ ጥላከለላይ ከልጅነታችሁ ጀምሮ የምትዘምሩት ነው አይደል ትንሽ ሆናችሁ ደግሞ አንድ የሆነ መጽሔት ላይ የወጣ ነበር አታችሁ ተካላችሁ መጽሔት ላይ ፎቶዎች ትንሽ ሆናችሁ እንደውም ይማላችሁ ቆሚያለሁ በዛው ልናገርልኝ ያን ጊዜ ቆመን እንዘምር ነበር አሁን ደግሞ በጣም ጎበዝ ናችሁ ሰንበት ቤትን በደንብ ተማራላችሁ ትልልቅ መዝሙር ነው የምትዘምሩት አይደል ግን አሁን ለፕሮግራማችን እንዲሆነን መቤቴ ጥላከለላይ መዝሙር አብረን እንዘምር እመቤቴ ጥላከለላይ ረዳቴ የገነት ሙሽራ እመቤቴ ጥላከለላይ ረዳቴ የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ እመቤቴ ጥላከለላይ ረዳቴ የገነት ሙሽራ እመቤቴ ጥላከለላይ ረዳቴ የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ ዝማሬ መላእክት ያሰማልን ሁላችሁንም እግዚአብሔር ደግሞ በሄዳችሁበት ቦታ ሁሉ ይጠብቃችሁ እንዲሁ ደግሞ የኮሌጅ ህይወታችሁን አስተካክታችሁ ሲጨርሱ ስንመጣ ደግሞ እንደዚሁ ተገናኝተን እንጫወታለን የነበራችሁን የኮሌጅ ህይወት እናወራለን እግዚአብሔር እናመሰግናለን እኛን ተሰባስበን ስናወራ ፕሮግራም ብናዘጋጅ ግራጁዌሽን ፓርቲ ቢኖረን ዋናው ነገር እግዚአብሔርን ለማመስገን ነውና በህይወታችን ሁሌ እግዚአብሔርን እያመሰገንን እንድንኖር እሱ ደግሞ ቅዱስ ፈቃድ ይሆነልን ተመልካቾቻችን አብራችሁ ስለቆያችሁ በድጋሚ በጣም አድርገን እናመሰግናለን ስትከታተሉ የነበረው ከአሜሪካን ዋና ከተማ ከዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁን የአቢላክ ቴሌቪዥን መርሃ ግብር ከመምህር ዶክተር ዘበነ ለማ ጋር ነበረ ዘወትር ሐሙስና እሁድ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ከምሽቱ 2 ሰዓት እስከ 3 ሰዓት መርሃ ግብራችን ይቀርባል እንዲሁም ደግሞ በመምህር ዶክተር ዘበነ ለማ የዩቲዩብ እና የፌስቡክ ገጾች ላይ እነዚህ መርሃ ግብሮች ይቀርባሉ የዩቲዩብ ገጻችንን
ላይክ ያደረጋችሁ ሰብስክራይብ አድርጋችሁ የሚተላለፉትን ትምህርቶች እናንተ ተመራችሁ እንድትጠቀሙበት ሌሎች ደግሞ እንድታስተላልፉ በዚሁ አጋጣሚ ለናስታውሳችሁ እንወዳለን። በድጋሚ ስለነበረን ጊዜ ሁሉ የእግዚአብሔር አምላክ ስም የተመሰገነ ይሁን። አቃለው እናንተ አሁን ያለቻችሁ 2-3 ወር ደግሞ ስራ ሰራላችሁ አሁን ስራ ሰርታችሁ ሁሉ ከስራ ነው አንዳንዶች የመጣችሁት እናንተንም ፈቃዳችሁ ሆኖ በደከማችሁ ድከማችሁን እንኳን ትታችሁ ከኛ ጋር አብራችሁ ስለቆያችሁ በጣም አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ጤና ይስጥልኝ። Lemma